ተባባሪ ናደግ በውስጡ በቅርቀት የመታደስ እንቅስቃሴ እንደነፈሰ ይታወቃል። በቅርቡ የተካሄደው የታደሰው እንቅስቃሴ በዚህ መሪ ላይ የተመሰረተ ነው ብሎ መውሰድ ይቻላል። ከዚህ አኳያ ኢህአዴግ የመስዋዕትነት ድርጅት መሆኑ በውስጡ ያሉ አመራሮችን ይህንን መስዋዕትነት በመክፈል የህዝቡን ለውጥና እድገት እንደዚሁም የዴሞክራሲ ስርዓት ግንባታ መልካም አስተዳደርን በማስፈንም ዙሪያ የራሳቸውን አስተዋጽኦ ይጫወታሉ ተብሎ ይወሰዳል። ከዛ ባሻገር ግን የያዘው ስልጣን ለህዝብ አገልግሎት መዋል ሲገባው እና ሌት ተቀን ተረባርቦ ውጤት ማምጣት ሲገባው ኑሮውን፣ ቤተሰቡን፣ ህይወቱን በመምራት ዙሪያ እና ይሄ ላክዠሪየስ የሆነ ኑሮ ለመኖር የመሞከር ባይሰርቅ እንኳ የሚፈልገውን መስዋዕትነት የማይከፍልበት ሁኔታ በሚኖርበት ጊዜ እኛ እዚህ የተቀመጥነው ውጤት ለማምጣት ነው፣ ህብረተሰቡን ለማርካት እንጂ ይሄንን የምናገኘውን ደሞዝና የተሰጠንን ህጋዊ ጥቅሞችን ተጠቅመን ሳንሰራ በስንፍና መቀመጥ አይፈቀድልንም። ስለዚህ ከዚህ ጀምሮ እስከ ስርቆት ድረስ የሚሄድ የተለያየ ደረጃ ያለው የስልጣን አተያይ ጉዳይ አለ። ከዚህ ተነስተው እጅግ አብዛኛው ሰውን እያጠቃ ያለው አመለካከት ለስራ ከመትጋት መስዋዕትነት ከመክፈል ሌት ተቀን ከመረባረብ ይልቅ መዝናናትን የሚመስል ባለጉዳይን በአግባቡ ያለ ማስተናገድ፣ ቢሮ ክፍት ያለ መሆን፣ ከስራ ሰዓት ውጪ አርፍዶ ያለ መስራት፣ እንደማንኛውም ሲቪል ሰርቫንት 11 ሰዓት ተኩል ሲደርስ ከቢሮ ወጥቶ የመሄድ፣ የተለያዩ ጉዞዎች የማብዛት የመሳሰሉ ውጤታማ የማያደርጉ ነገሮችም ጭምር ከመንግስት ስልጣን አተያይ ከፓርቲያችን ስልጣንን ለህብረተሰብ አገልግሎት ለህብረተሰብ ለውጥ እንጠቀማለን ብሎ ለወሰነ ፓርቲ የማይገባ ስነ ምግባር ማለት ነው። ስለዚህ እነዚህንም ይጨምራል። እንግዲህ ሰዎችን በመንቀይርበት ጊዜ ይሄንን መስፈርት ከታች ጀምሮ እስከ ላይ ያለውን ያሟላ ሰው ብቻ ነው በዚህ ህዝብ አገልግሎት ውስጥ ሊሰለፍ የሚገባው ተብሎ ይወሰዳል። ስለዚህ አንዳንዱ ከራሱ ከአቅም ማነስ ምክንያት የሚነሳ ነገር አለ። ከስነ ምግባር ብልሽት እንኳን ባይኖር ከአቅም ማነስ ያንን ስራ ለመስራት የሚያስችል ብቁ እውቀትም ክህሎትም በተለይ ደግሞ አመለካከት ላይ ብቃት ያለው አመለካከት ያለመጨበጥ ችግርም ይታያል። ስለዚህ ኮምፕሬሄንሲቭሊ ነው ማለት በጠቅላላው ስር ነቀል በሆነ መንገድ ማየት ይገባናል በሚል የታየ ጉዳይ ነው። ስለዚህ ሰዎች ከስልጣን በሚነሱበት ጊዜ ከነዚህ አንዱ ተገምግሞ ነው ማለት ነው የሚነሱት። ስለዚህ በአቅም ማነስ ምክንያት የሚነሳ ሰው ካለ በአቅሙ የሚመደብበት ሁኔታ መኖር አለበት ማለት ነው። ስለዚህ ዝቅ ብሎ የሚመደብ ሰው ከተገኘ በነበረበት ቦታ ሊያሟላው ያልቻለው አቅም ጉድለት ነበረው ተብሎ ሊወሰድ ይገባል። በተመሳሳይ መንገድ ሌሎች አካባቢዎች ላይ የተመደበ ሰው ካለ በተመሳሳይ መታየት አለበት። ነገር ግን አንድ ነገር ግልጽ ሊሆን የሚገባው በምንም መልኩ በስርቆት፣ በሌብነት፣ በሙስና ማስረጃ ያለ ሊቀር የሚችል ሰው አይኖርም ማለት ነው። አንዳንድ ጊዜ ጥርጣሬዎች ይኖራሉ። እነዚህ ጥርጣሬዎች እንግዲህ አንድን ሰው ተጠያቂ ማድረግ የሚቻለው በሁለት መንገድ ነው። አስተዳደራዊ በሆነ መንገድ ከስልጣኑ ይወጣል። ከስልጣን ከወጣ በኋላ በቂ ማስረጃ ካለ ወደ ህግ ቀርቦ ይጠየቃል። በቂ ማስረጃ በማይኖርበት ጊዜ ግን ወደ ህግ ፊት አቅርበህ ልታሸንፍ ስለማትችል ትርጉም የለውም ማለት ነው። ስለዚህ ሙስና በጣም ውስብስብ የሆነ ወንጀል ነው። ይሄ ነገር አሁን የተቻለን ያክል በተገኘው ማስረጃ ልክ ተጠያቂ እያደረግን መተናል። ነገር ግን በዚህ ያበቃል ማለት ግን አይደለም። ሙስና ውስብስብነቱ ታውቆ አሁን ከስልጣን ላይ የወጡ ወይም በስልጣን ላይ ያሉ ሰዎችም ካሉ በጥናት ላይ በየጊዜው እየተመሰረተ መሄድ አለበት። ሁለተኛው እንደ ስርዓት በተሐድሶ እንቅስቃሴ ውስጥ እናስቀምጣለን ብለን ያልነው ህዝቡ የጸረ ሙስና ትግሉን በስፋትና በጥልቀት የሚሳተፍበትን ሁኔታ ማመቻቸት ማስረጃዎችን ለማግኘት በጣም ወሳኝ ነው የሚሆነው።
በብዙ አገሮች እንደተደረገው እንደተለመደው የሙስና ወንጀልን ውስብስብነት ታሳቢ ያደረጉ ህዝብ የሚጠቁምበት ህዝብ ማስረጃ የሚሰጥበትን ፕላትፎርሞች ማዘጋጀት ነው። ከዚህ አኳያ መንግስት የወሰነው የዴሞክራሲ ተቋማት ግንባታ ማዕከል አቋቁሞ ለዚህ ማዕከል ህዝቡ በየጊዜው መረጃዎችን ማስረጃዎችን የሚሰጥበትን ሁኔታ የማመቻቸት፣ ሁለተኛ የመንግስት ባለስልጣናት ሀብትና ንብረቶች ይፋ የሚሆኑበትን ሁኔታ የማመቻቸት። በዚህ ጊዜ የመንግስት ባለስልጣናት ንብረቶች ይፋ በሚሆኑበት ጊዜ ከዚህ የተለየ ተጨማሪ ንብረት አለው። በራሱ ብቻ ሳይሆን በዘመዶቹም ሊሆን ይችላል፣ በተለያየ መንገድ በወዳጆቹም ሊሆን ይችላል፣ የተያዘ ሀብት አለ የሚል ሰው ካለ እንዲጠቁም በማድረግ ከዛም አልፎ ተቋማት አሉን። እነዚህ የጸረ ሙስና ትግል ተቋማት ብለን የምንወስዳቸው በቅርቡ በተጠናከረ መንገድ ያቋቋምነው የጠቅላይ አቃቤ ሕግ አለ። ከዚህ ቀደም የነበረውም የጸረ ሙስና እና ስነ ምግባር ኮሚሽን አለ። እንደዚሁም ደግሞ የፖሊስ ኮሚሽናችንን ከዚህ በፊት ከነበረው ለየት አድርገን ልክ በአሜሪካኑ የኤፍቢአይ እንደሚባለው አይነት የምርመራ ቢሮ አቋቁመናል። ይሄ ምርመራ ቢሮም እንደዚሁ ተጠናክሮ በሰው ኃይልም በፋሲሊቲም ተጠናክሮ እንዲወጣ በማድረግ ለምርመራ ጥቆማዎች በሚኖሩበት ጊዜ በቂ ምርመራ ለማካሄድ የሚያስችል ሁኔታ ማመቻቸት ይገባል የሚል ነው። ከዛም አልፎ ህዝቡ አሁን በመጣው የአይቲ ቴክኖሎጂ የመረጃ ቴክኖሎጂ አማካኝነትም የሚጠቁሙበት ሁኔታ የማመቻቸት ዋናው ጉዳይ ግልጽነትን የማስፈን ትራንስፓረንሲን የማስፈን ጉዳይ ወሳኝ ነው የሚሆነው። ስለዚህ ይሄንን ስራ ለማድረግ የሚያስችል የተቋማዊ ግንባታ ስራ ተጀምሯል። እነዚህ ተጠናክረው ይወጡና የተደበቁ ነገሮችም ካሉ እነዚህን ጎልጉሎ በማውጣት የጸረ ሙስና ትግሉን የማጠናከር ጉዳይ ነው። ዞሮ ዞሮ ይሄን ውስብስብ ወንጀል በህዝብ ተሳትፎ ላይ የተመሰረተ አድርገን መሄድ ነው። ይሄ ለኛ ምናልባት ዋነኛውን አይተካውም። ዋነኛው ጉዳይ ሰው አስቀድሞ በአመለካከቱ በአስተሳሰቡ ሙስናን የሚጠየፍ አመራርና ህብረተሰብ በመፍጠር ዙሪያ ነው ማተኮር ያለብን። ከዚህ አኳያ በተሐድሶ ጊዜ ዋነኛው ድል ተብሎ ሊወሰድ የሚገባው ምንም አይነት ነገር የሚታማም ነገር ካለ ወጥቶ ውይይት ተካሂዷል፣ ወደ መድረክ ወጥቷል። ይሄ የሚሰጠን እድል ምንድን ነው? በአመለካከት ዙሪያ ሰዎች እንዲገነቡ ያደርጋል። ሙስና የማይፈቀድ መሆኑ ግንዛቤ ላይ ይወጥቃል። ስለዚህ ሁሉም ሰው ራሱን የሚጠብቅበት ራሱን የሚገዛበትን ሁኔታ ያመቻቻል። ሰው ራሱን የማይገዛ ከሆነ እና በአመለካከቱ ራሱን የማይገራ ከሆነ ምንም ብታደርገው መስረቅ አይተውም። ስለዚህ ይሄ የአመለካከት ግንባታ በመጀመሪያ ደረጃ ሙስና የአመለካከት መሸርሸር ውጤት ነው። ህዝብን ከማገልገል ይልቅ ራስን የማገልገል አስተሳሰብ ሲገንና የበላይነት ሲይዝ የሚመጣ ጉዳይ ነው። ከዚህ አኳያ የመጀመሪያውና ትልቁ ጉዳይ በመንግስት መዋቅርም ሆነ በድርጅታችን ውስጥ ይሄን አመለካከት የመገንባት ጉዳይ ነው የሚሆነው ማለት ነው። እናም ሁሉ ሰው ንጹህ ነው ተብሎ እንኳን ሰው ቀርቶ ሌላውም ሊመሰክር አይችልም። ስለዚህ የንጽህና ጉዳይ የሚለካው በተግባራዊ እንቅስቃሴ እንደዚሁም ደግሞ ህብረተሰቡ የሚያቀርባቸውን መረጃዎች መሰረት አድርጎ በሚደረግ ትግል ነው የሚሆነው እና መቼም ጊዜ ቢሆን እረፍት የማይሰጥ ትግል ይጠይቃል የሚል ማስመር የሚገባን ይሆናል ማለት ነው። ሁለተኛ የተነሳው ከአስቸኳይ ጊዜ አዋጅ ጋር የተነሳ ጉዳይ ነው። እኛ ካሰብነው ከገመትነውም በላይ የአስቸኳይ ጊዜ አዋጅ በኢኮኖሚያችን ላይ ያለው ተጽዕኖ በእርግጥ በደንብ ሊታወቅ የሚችለው በሚቀጥለው ዓመት ኢኮኖሚ ላይ ነው። ነገር ግን አሁን ባለው ሁኔታ ታስታውሱ እንደሆነ አርሶ አደራችን የመጀመሪያውና ትልቁ የኢኮኖሚያችን ምንጭ ግብርና ነው። በግብርና የመኸሩን ውጤት በምናይበት ጊዜ ሁላችሁም ልትመሰክሩ በምትችል ደረጃ የአርሶ አደሩ ምርታማነት ጨምሯል፣ ምርት ጨምሯል። ይሄ በአንድ ቦታ ብቻ ሳይሆን በዋና ዋና አምራች በሚባሉ የሀገራችን አካባቢዎች በሙሉ የሚታይ ክስተት ነው። እንዲያውም አርሶ አደራችን የመኸርን ለመሰብሰብ ከዚህ በፊት በራሱ ጉልበት በተለምዶ በሚታወቀው የአጨዳና ስብሰባ መንገድ ለመሰብሰብ ሞክሮ አንዳንድ ቦታዎች ላይ ከብዶታል። ከዚህ የተነሳ የተለያዩ ማሽነሪዎችን ኮምባይነር ሃርቨስቶችን ስንጠቀም ቆይተናል።
በስፋት ደግሞ የግል ባለሀብቶችም መንግስትን በራሱ የህብረት ስራ ማህበራትም ኮምባይን ሃርቨስተሮችን ገዝቶ ያሰማራበት ሁኔታ ታይቷል። ይሄ ወደ መካናይዜሽንም እንድንቀየር ከሚያደርጉ አንድ ትልቅ ስራዎች አንዱ ተብሎ ሊወሰድ ይችላልና የመህሩ ምርት አሁን በደረሰን የግመታ መረጃ መሰረት ከ12% በላይ እድገት ያሳያል ተብሎ ይጠበቃል። እንግዲህ የ12% እድገት የመህሩ ብቻ ካጠቃላይ የአምናው ግብርና ምርት የመህሩ ብቻ 12% ነው እያደገ ያለው። የበልግና የመስኖ በሚጨመርበት ጊዜ ከፍተኛ እንደሚሆን ይታሰባል። እንግዲህ ምናልባት የግብርና እድገት ማሳየት ከጀመርንበት ጊዜ ጀምሮ የመጀመሪያው ትልቁ እድገት ተብሎ የሚወሰደው በዚህ አመት ነው። እንግዲህ ኢኮኖሚ ላይ ተጽዕኖ አመጣ ከተባለ የመጀመሪያው መታየት ያለበት ግብርና ላይ ነው። በየገጠሩ በነበሩ አለመረጋጋቶች ምክንያት አርሶ አደሩ በምርት ተግባር ላይገባ ይችላል የሚል ግምት ነበረን። ነገር ግን እጅግ አብዛኛው ቦታ ላይ የመህር ምርት ላይ አርሶ አደሩ በነቃ ሁኔታ መሳተፉና አሁን የመጣው ውጤት መምጣቱን እናያለን። ሁለተኛው የኢኮኖሚ ላይ የሚታየው ጉዳይ ከኢንዱስትሪ ልማታችን ፍጥነት ጋራ የሚያያዝ ጉዳይ ነው የሚሆነው። ከዚህ አኳያም የኢንዱስትሪ ምርታማነትን በመናይበት ጊዜ በአብዛኛው አሁንም የሴንትራል ስታቲስቲክስ ኤጀንሲ ባጠናው ጥናት መሰረት አድርገን በመናይበት ጊዜ የእያንዳንዱ ፋብሪካ የምርታማነት መጠን አልቀነሰም። አንዳንድ ቦታዎች ላይ እንዲያውም ጨምሯል። ከዛ አልፎ አዳዲስ ኢንቨስትመንቶችን በስፋት የገባንበት አመት ነው። ያው ኢንዱስትሪ ፓርኮች ልማት በሰፊው የተገባበት አመት እንደሆነ ይታወቃል። ከዚህ ማኳያ የኢንዱስትሪ ምርቶቻችንም እንደዚሁ ብዙም ጉዳት ያልደረሰባቸው እንደሆነ ይታያል። እነዚህ በቃጠሎ ምክንያት ወደ ስራ ላይገቡ ይችላሉ ብለን ያሰብናቸው ኢንዱስትሪዎችንም በተመለከተ 26 ኢንዱስትሪና የአበባ እርሻዎች ላይ ነው ጉዳት የደረሰው። እነዚህንም በሁለት ወር ጊዜ ውስጥ ተመልሶ ወደ ስራ እንዲገቡ አድርገናል። ተረባርበን ወዲያው ወደ ስራ እንዲገቡ በማድረጋችን ለዛች ሁለት ወር ያመጣች የተወሰነ መዛነፍ ሊኖር ይችላል። ነገር ግን ከአጠቃላይ የኢንዱስትሪ ሴክተር እነዚህ የጥፋት ላይ የተመሰረቱት በሚገመትበት ጊዜ ወደ 450 ሚሊዮን ብር ብቻ ነው። 450 ሚሊዮን ብር ጥፋት ተመልሶ መንግስት ይሄን በማካካስ ወደ ስራ እንዲገቡ በማድረጉ ይሄን ያክል ብዙ ኢኮኖሚ ላይ ጉዳት ያደርሳል ተብሎ አይወሰድም። ሁላችሁም መገመት ትችላላችሁ። ወደ 20 ሚሊዮን ዶላር ብቻ ነው። 20 ሚሊዮን ዶላር ማለት ከአጠቃላይ ሀገራዊ ኢኮኖሚና ማክሮ ጂዲፒያችን አኳያ በሚታይበት ጊዜ ዝግባ የሚባል ተደርጎ የሚወሰድ አይደለም። ስለዚህ በድምር ውጤት በሚታይበት ጊዜ በኢኮኖሚያችን ላይ በተወሰነ ደረጃ በአገልግሎት ሴክተር ገና እናያለን ውጤቱን። በቱሪዝም እና በአገልግሎት ሴክተር የተወሰነ መደናገጥ የነበረ እንደሆነ እናያለን። የዚህኛው ኢምፓክት ምን ሊሆን ይችላል የሚለውን በሂደት የምናይ ይሆናል። ከውጭ ምንዛሬ ግኝታችንም አኳያ በሚታይበት ጊዜ ኤክስፖርታችን ከሞላ ጎደል ከአምናው ጋር ተመሳሳይ ሆኖ እየሄደ ነው ያለው። የቱሪዝም ሴክተሩም ደረጃ በደረጃ ወደ ነበረበት እየተመለሰ ያለበት ሁኔታ አለ። የባለፉት አንድ ሩብ የቱሪዝም ውጤትን በሚታይበት ጊዜ ወደ 250 ሺህ አካባቢ ቱሪስት ሀገራችንን መጎብኘቱ እናያለን። ይሄ ማለት በአራቱም የሶስት ወራት በሚታይበት ጊዜ ከ800 ሺህ እስከ 900 ሺህ ቱሪስት ሊጎበኝ እንደሚችል የሚያሳይ ነው። ስለዚህ ቁጥሩም ብዙ የቀነሰ እንዳይደለ ማየት ይቻላል። በአጠቃላይ የተወሰኑ ነገሮች ሊኖሩ ይችሉ ይሆናል። ነገር ግን በአጠቃላይ በሚታይበት ጊዜ በኢኮኖሚያችን ላይ ከፍተኛ የሚባል ጉዳት እንዳላደረሰ ማየት ተገቢ ይሆናል። ከውጭ ምንዛሬ አኳያ የአስቸኳይ ጊዜ አዋጁ ወይም ይሄ የተከሰተው ግርግር የፈጠረው ጉዳይ ሳይሆን መዋቅራዊ በሆነ ምክንያት ያልተፈቱ ችግሮች አሉ። ይሄ ግርግር ቢኖርም ባይኖርም መዋቅራዊ ችግሩ ካልተፈታ የኤክስፖርት ዘርፉን በሚፈለገው ደረጃ ማሳደግ የሚቻል አይሆንም። ከዚህ ተነስቶ ነው እንግዲህ የኤክስፖርት ዘርፉ በየጊዜው ከሚዋዥቀው የግብርና ዘርፍ ኤክስፖርት ቀስ በቀስ የተላቀቀ በኢንዱስትሪ ምርቶች ላይ የተመሰረተ ኤክስፖርት መሆን አለበት ተብሎ የኢንዱስትሪ ፓርኮች ለኤክስፖርት ተብሎ በስፋት እየተሰሩ ያሉበት ሁኔታ ይሄን መዋቅራዊ ችግራችንን ለመፍታት ነው። አንዱ ጉዳይ እንግዲህ የኤክስፖርት ጉዳይ ሲታይ የግብርና ምርቶች ራሳቸው በመጠን ጨምረዋል። በመጠን ጨምሮ ሲያበቁ ግን በኤክስፖርት ቫልዩአቸው ወይም ዋጋቸው ቀንሷል። የቀነሰበት ዋናው ምክንያት የኛ ችግር አይደለም፣
የዓለም አቀፍ ገበያ በተለይም ደግሞ የግብርና ምርቶች ገበያ የሚዋዥቅ ነው። ስለዚህ በዚህ ገበያ ምክንያት የተፈጠረ ችግር እንጂ የኤክስፖርት ቮሊዩም ወይም መጠን በሚታይበት ጊዜ የጨመረ እንደሆነ ይታያል። በ20% ጨምሯል። ይሄን በምናይበት ጊዜ የግርግሩና የአስቸኳይ ጊዜ አዋጅ በመኖሩ ምክንያት የተፈጠረ ችግር በኤክስፖርት ዙሪያ እንደሌለ ማየት የሚቻል ይሆናል። ግን አንድ ነገር ማስመር የሚገባን በህዝቡ አእምሮና ስጋት በመፍጠር ያለው ተጽዕኖ ቀላል አይደለም። ይሄ ተጽዕኖ በዘንድሮ አመት ላይ ይታይ ይችላል ይሆናል። ይሄ ተጽዕኖ በሚቀጥለው አመት ኢኮኖሚ ላይ የሚያሳድረው ነገር ምንድነው የሚለውን በሂደት የምናየው ይሆናል ማለት ነው። ግን በአጠቃላይ የአስቸኳይ ጊዜ እርምጃው ሰላምና መረጋጋትን በማምጣት አገራችን ወደ ነበረችበት ወደምትታወቅበት ሰላሟ እንዲትመለስ ያደረገ አፈጻጸም ነው ተብሎ መወሰድ ይችላል። የስካውን ሂደት ምን ያህል አላማውን እንደሚያሳካ ደረጃ እየተጓዘ ነው ማለት ይቻላል? ምን ያህል ውጤታማ ነው? ከዚህ ጎን ለጎን ቀደም ሲል እርስዎም ሲገልጹት እንደነበረው አመራርነት የህዝብን ከማገልገል አንጻር እና ከዛ አንጻር ብቻ የማሰብ ድርጅታዊ አቋም እንዳለ ጠቅሰዋል። በዚህ ረገድ አሁን ከላይኛው መዋቅር ጀምሮ እስከ ታችኛው ድረስ አመራሮች እየተቀየሩ እንደመሆኑ ይህ አሁን ወደ ኃላፊነት እየመጣ ያለው አመራር በዚህ ደረጃ ህዝብን ለማገልገል ቀደም ሲል የተፈጠሩ ችግሮች እንዳይደገሙ ያለውን ቁርጠኝነት በምን ደረጃ ይገልጹታል? መንግስት ይህንን እንዴት ነው የሚያገኙ ጥያቄ ያለ። ሌላው ጥያቄ እንግዲህ በዚህ በሀገሪቱ ተፈጥሮ በነበረው ግርግር የተለያዩ የውጭ አካላት በተለይም የግብጽ ተቋማት በድብቅ የኢትዮጵያ መንግስት በሽብርተኝነት ከፈረጃቸው ድርጅቶች ጋር ድብቅ ግንኙነት በማድረግ ጭምር የተለያየ ሚና እንደነበራቸው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ይፋ ያደረጋቸው መረጃዎች ለህዝብ ያቀረባቸው መረጃዎች ያሳያሉ። ከዚህ አንጻር መንግስት ዝምታን መርጧል የሚል ጥያቄም ከተለያየ አካላት ይነሳል እና መንግስት ለዚህ ጉዳይ እስካሁን ምላሽ ያልሰጠበት ምክንያት ምንድን ነው? የመጨረሻው ጥያቄ እንግዲህ ባለፈው አመት ሌላው ችግር የነበረው ከዛ በፊት ባሉትን ጊዜያት በዚህ በሀገሪቱ ከከባቢ አየር ለውጥ ጋር ተያይዞ የተፈጠረ ድርቅ ነበረ። ይህንን ድርቅም ህዝብና መንግስት ባደረጉት ጥረት የከፋ ጉዳት ሳያደርስ በቁጥጥር ስር ለማድረግ ተሞክሯል። ውጤታማም ነበር በተለያዩ አካላት ሲገለጽ እንደነበረው። አሁንም ዝናብ አጥር በሆኑ አካባቢዎች ይኸው የድርቅ ሁኔታ እንደሚስተዋል በተለያየ ወቅት ተገልጿል። መንግስትም ይፋ አድርጓል እና ይህንን ሁኔታ አሁንም ይህ ችግር የከፋ ጉዳት ሳያደርስ በተለይም በህይወትና ንብረት ላይ ጉዳት እንዳያደርስ የተደረገው ዝግጅትና ያለው አጠቃላይ አቅም ምን ይመስላል? አመሰግናለሁ። በመጀመሪያ ደረጃ በአመራር ስርዓታችን ውስጥ ለውጥ ማምጣት አለብን። የአመራር ስርዓቱ ለአገልግሎት የተዘጋጀ ከሆነ ሂደቱን ማሻሻል በሚገባ ይቻላል የሚል እምነት አለ። ይሄ እንደተጠበቀ ሆኖ ነገር ግን ይሄ እንቅስቃሴ ከላይ እስከ ታች በድርጅት ውስጥ ወይም በገዢው ፓርቲ ውስጥ ከሚደረገው እንቅስቃሴነት አልፎ ህብረተሰባዊ እንቅስቃሴ መሆን አለበት። ምክንያቱም መንግስት ህዝቡን ወደ ልማት፣ ወደ ዴሞክራሲ ስርዓት ግንባታ፣ የመልካም አስተዳደርን በማስፈን ዙሪያ ያላቸውን ተሳትፎ ለማጎልበት የመሪነት ሚና ይጫወታል። ስለዚህ የመሪዎች ጉዳይ ወሳኝ ነው። በዚህ ሂደት ውስጥ እስከታች ድረስ ያደረግነው እንቅስቃሴ ውጤታማ ነው የሚል ነው የገመገምነው። ዋናው ጉዳይ ምንድን ነው? እንግዲህ አገልጋይ መሪ ለመፍጠር የሚያስችል እንቅስቃሴ ነው። አገልጋይ መሪ ለመፍጠር በሚደረገው እንቅስቃሴ አሁን የተቀየሩት መሪዎች ለዚህ ራሳቸውን የሰጡ መሆናቸውን ቁርጠኝነት ያሳዩበት ሁኔታ ከላይ እስከታች አለ። በተለይ ደግሞ አዳዲሶቹ መሪዎች ከመጡበት ጊዜ ጀምሮ ስራቸውን ለማቃናት የሚያደርጉት ጥረት በሚታይበት ጊዜ በእርግጥም የወሰድነው እርምጃ ትክክል ነው፣ ተገቢ ነው ተብሎ ሊወሰድ ይችላል። ነገር ግን በውጤት መለካት ስላለበት አሁን ገና ጅምር ላይ ነው ያሉትና ቁርጠኝነታቸውን ከመናገር አልፈን ውጤቱ ይሄን ይመስላል ብሎ ለመናገር ጊዜው ገና ነው። በእኔ እምነት እነዚህ መሪዎች አሁን በያዙት ቁርጠኝነትና የመስዋዕትነት መንፈስ የሚቀጥሉ ከሆነ ህዝቡን ለማገልገል የሚያደርጉት እንቅስቃሴ ውጤታማ ሊሆን ይችላል ብዬ አምናለሁ። ስለዚህ ይሄን ግን በሂደት በጋራ ልናይ የምንችለው ተብሎ ሊወሰድ የሚችል ነው። ከዛ አልፎ ህዝቡ በአብዛኛው ከፊት ለፊት ራሱን የሚያገለግለው አካል
እንደዚሁ ያገልጋይነት መንፈስ እንዲሰርጽ ማድረግ የሚገባ ይሆናል። በመንግስት መስሪያ ቤቶች ውስጥ መሪው የሚያደርገው አስተዋጽኦ እንደተጠበቀ ሆኖ ፓብሊክ ሰርቫንቱ ራሱ የመንግስት ሰራተኛው ራሱ የሚሰጠው ነገር ወሳኝ ነው። ህዝቡ በቀጥታ ሄዶ የሚገናኘው ከመንግስት ሰራተኛው ጋር። ስለዚህ መንግስት ሰራተኛው ራሱ የዚህ እንቅስቃሴ አካል መሆን አለበት። ያገልጋይነት መንፈስ፣ ያገልጋይነት አመለካከት እንዲሰርጽ ማድረግ ይገባናል። ይሄ በሚሆንበት ጊዜ እጅግ አብዛኛውን ችግሮች በቅንነት ለማገልገል ከተነሳን ለህዝቡ ችግሩን በመፍታት ማሳየት እንችላለን የሚል ተወስቷል። በአጭር ጊዜ ውስጥም እንዲቀየሩ የሚፈለጉ የአጭር ጊዜ እቅዶችም እንደዚሁ በመካከለኛም በረጅም ጊዜ ብለን የያዝናቸው እቅዶች አሉ። እነዚህን እቅዶች ሌት ተቀን በመስራት መተግበር ይጠይቃል። ስለዚህ እንቅስቃሴው በአመራር ስርዓቱ ውስጥ ወይም ደግሞ በድርጅቱ አባላት ውስጥ ከሚደረገው አልፎ የመንግስት ሰራተኛውም የእንቅስቃሴ አካል ተደርጎ መወሰድ ይገባዋል የሚል ተወስቶ እየተሰራ ነው ያለው። እዚህ ላይ አንድ ትልቅ ድል ተደርጎ ሊወሰድ የሚገባው ማንኛውም አካል የሚሰማውን ነገር አውጥቶ ለመናገር የሚያስችል ዴሞክራሲያዊ ሁኔታዎች መፈጠራቸው ነው። ይሄ መጀመሪያ በድርጅታችን ውስጥም ዴሞክራሲያዊ ሁኔታዎች በስፋት እንዲኖሩ በሰራነው ስራ ልክ የሚሰማውን ነገር አውጥቶ በመናገር የተሳሳተውን ነገር ደግሞ ትክክል አይደለም ብሎ በማመን ትክክለኛውን ነገር ደግሞ እስከ መጨረሻው ይዞ ለመታገል በመዘጋጀት የሚወሰን ነው። የመንግስት ሰራተኛውን ውስጥ እያየን ያለ ነው የሚሰማውን ነገር በሙሉ በየመስሪያ ቤቱ ያሉ ብሶቶችንም ጭምር መንግስት ሰራተኛውን በምናይበት ጊዜ በመስሪያ ቤት በራሱ ውስጥ ያለ የመልካም አስተዳደር ችግርም ጭምር አለ። በህብረተሰቡን በማገልገል የሚታይ የመልካም አስተዳደር ችግር ብቻ ሳይሆን ሰራተኛው ራሱ ያለ አድሎ የማይገለገልበት በእድገትም ሊሆን ይችላል፣ ቅጥርም ሊሆን ይችላል፣ ዝውውርም ሊሆን ይችላል፣ በውስጡ በራሱ በተቋሙ ውስጥ ያለ የመልካም አስተዳደር ችግርም መቀረፍ አለበት። ይህንንም በነፃነት እንዲያቀርብ መስተካከል ያለባቸው ነገሮችም ካሉ እዛው መስሪያ ቤት ውስጥ እንዲስተካከሉ እየተደረገ ነው ያለው። ይሄ መንግስት ሰራተኛው የበለጠ እንዲነሳሳ ያደርጋል። አድሎና ሌሎች አይነት ሁኔታዎች እንደሌሉ አረጋግጦ ከዚህ በኋላ ግን የራሱንም ድርሻ መውሰድ አለበት። የራሱ ድርሻ ህዝቡን በቅንነት የማገልገል ድርሻ አለበት። ስለዚህ እነዚህ አባቶቹ ናቸው፣ እናቶቹ ናቸው፣ ወንድሞቹ ናቸው፣ እህቶቹ ናቸው። ስለዚህ መገልገል አለባቸው። ይሄንን አገልግሎት በቅንነት የማይሰጥ ከሆነ የመንግስት ሰራተኛው የመልካም አስተዳደር ችግሩ እየተባባሰበት እንደሚሄድ አውቆ ወደዚህ ስራ እንዲገባ ለማድረግ የሚያስችል ማነሳሻ፣ በሂደትም ደግሞ የማያላውስ ችግር ውስጥ የገቡ የመንግስት ሰራተኞችም ካሉ ስርዓቱን ተከትሎ ከዛ ስርዓት ውስጥ የማስወጣት ማለት ነው። መንግስት ሰራተኛው በደረጃ የሚለካበት በውጤቱ መሰረት ደረጃ እንዲሰጠው መደረግ አለበት የሚል አቅጣጫ ተይዞ እየተሰራ ነው ያለው። ይሄ ማለት ሰው ጥሩ የሰራ ሰው የሚሸለምበት፣ የተሰጠውን ኃላፊነት በአግባቡ ያልተወጣ ሰው ደግሞ ከስርዓቱ የሚወጣበት ሁኔታ በማመቻቸት ህዝቡ የሚጠይቀውን ነገር ማምጣት አለብን የሚል። ከዚህ አልፎ መንግስትና የመንግስት ሰራተኛው በዚህ ሂደት ውስጥ ካለፈ ህብረተሰቡም ራሱ በዚህ እንቅስቃሴ ውስጥ ማለፍ አለበት የሚል እምነት አለ። ይሄን ስንል በተለይ ደግሞ ወደ አርሶ አደሩ ይሄ እንቅስቃሴ በገባበት ጊዜ አርሶ አደሩ ውስጥ በራሱ የሚታዩ የተለያዩ አስተሳሰቦች አሉ። በጣም ጥሩ የሰሩ ሞዴል የሚባሉ በገጠርም ጭምር ሚሊዮኖችን የቆጠሩ አርሶ አደሮቻችን አሉ። በሌላ በኩል ደግሞ በጎኑ በተመሳሳይ መሬት፣ በተመሳሳይ እርሻ፣ በተመሳሳይ አገር አየር ንብረት ላይ ተቀምጦ ደግሞ የእርዳታ እህልም ይጠይቃል። ስለዚህ እነዚህ ሁለቱ እኩል እንዲመጡ ያ የተሳሳተ አመለካከት ይዞ በተለያየ ታካችነት ውስጥ ያለ ሰው ደግሞ መቀየር አለበት። ስለዚህ በህብረተሰብ ውስጥም ጭምር የመታደስ እንቅስቃሴ መኖር አለበት። ድምር ውጤቱ ነው የሀገራችን የህዳሴ ጉዞን ለማምጣት የሚያስችል ውጤታማ ስራ መስራት የሚያስችለው። በተመሳሳይ መንገድ አገራችን ውስጥ በከተሞች ከሚሳተፉ የህብረተሰብ ክፍሎች መካከል በአነስተኛና በጥቃቅን ከዛም አልፎ በኢንፎርማል የንግድ ስርዓት ውስጥ የሚሳተፉ በርካታ ሰዎች አሉ። እዚህ ላይ ስራቸውን ሰርቶ በአግባቡ ውጤታማ የሆኑ የበለጸጉ ከጥቃቅን ወደ አነስተኛ ከአነስተኛም ወደ መካከለኛ የተሸጋገሩ በርካቶች አሉ። በተመሳሳይ ደግሞ መንግስት የሰጠውንም ብድር ለግል ጥቅም አውለው የረባ ነገር ሳይሰሩ ተመልሶ ስራ አጥነትን የሚያባብሱ ደግሞ አሉ። ስለዚህ ይሄም ህብረተሰባዊ ንቅናቄ ይጠይቃል።
ይሄ መንግስት አይደለም በህብረተሰብ ውስጥ ያሉ አንድ ክፍል ናቸው። ይሄም መኖር አለበት። በሶስተኛ ደረጃ በወጣቱ ዙሪያ የምንሰራው ስራ ነው። በዚህ የጥልቅ ተሐድሶ ግዚያችን ከለየናቸው ነገሮች አንዱ ወጣቶቻችን የባይተዋርነት ስሜት የሚሰማቸው መሆኑን፣ የመገለል ስሜት የሚሰማቸው መሆኑን ለመረዳት ችለናል። መንግስት ወጣቶችን አቅርቦ በማወያየት ችግራቸውን በማዳመጥ በኢኮኖሚያዊ ብቻ ሳይሆን በፖለቲካ መስክም በነጻነት ተሳትፏቸውን የሚያረጋግጡበት ሁኔታ የማመቻቸት፣ ማህበራዊ ፍላጎታቸው እንደዚሁ የሚሟላበት አቅም በፈቀደ መጠን የሚሟላበት ሁኔታ የማመቻቸት ስራ መስራት ይገባዋል። ይሄ በመንግስት በኩል ያለ ጉድለትን በመቅረፍ ዙሪያ የታድሶ እንቅስቃሴው በመንግስት አመራርና በመንግስት ሰራተኛው አካባቢ ያደረገው እንቅስቃሴ አለ። የዚህ ውጤትም በተግባር መታየት ይኖርበታል። በወጣቶቹ በራሳቸው ውስጥ የሚታዩ በጎ አመለካከቶች አሉ። ከዛም አልፎ ደግሞ መስተካከል ያለባቸው አመለካከቶች አሉ። በየትኛው ሀገር ስራ ሳይናቅ ተጀምሮ ነው ሀብት የሚፈራው። ትልልቅ የሚባሉ የዓለም ኩባንያዎች በተደጋጋሚ በታሪክ እንደምናውቀው ከትንሽ ጀምሮ ያደጉ ኩባንያዎች ናቸው። ስለዚህ ከትንሽ ጀምሮ ስራ መስራት እንደሚቻል በማመን ራዕይ በመሰነቅ በአንድ ጊዜ የሚፈልገው ደረጃ ላይ መድረስ እንደማይቻል ታሳቢ ተደርጎ ያለችን ደሃ ሀገር ወደ በለጸገች ሀገር ለመቀየር የምናደርገው ትግል ውስጥ የራሳቸውን አስተዋጽኦ ማበረከት እንዳለባቸው፣ ስራ ሳይናቅ ወደ ስራ መግባት እንዳለባቸው ማየት ይገባናል። አሁን ነጭ ክራባት ነጭ ካባ ለብሰን የምንሰራበት ሁኔታ በጣም ጥቂት ነው ሊሆን የሚችለው በየትኛው ሀገር። ነገር ግን እጅ አብዛኛው ሰው ቱታ ለብሶ የሚሰራበት ሁኔታ መኖር አለበት። ይሄ በሚሆንበት ጊዜ ነው አገር ሊለወጥ የሚችለው። ለዚህ ራስን አሳልፎ ለመስጠት ደግሞ በየዛ ንቅናቄው አካል መሆን ይጠይቃል። ስለዚህ ህብረተሰባዊ ንቅናቄ መፈጠር አለበት። በመንግስት እና በመንግስት ሰራተኞች ብቻ ሳይሆን የህዝቡም ንቅናቄ በዚህ ደረጃ በየተለያዩ ህብረተሰብ ክፍሎች መኖር አለበት። ወደ ንግዱ ህብረተሰብ፣ ወደ ሀብት ፈጠራው፣ ወደ ግሉ ሴክተር በምንገባበትም ጊዜ በተመሳሳይ መታየት አለበት። በልማታዊ መንገድ የበለጸጉ ትልቅ አስተዋጽኦ ያበረከቱ አሁን አገራችን ላመጣችው ለውጥ የራሳቸውን በጎ ሚና የተጫወቱ የግል ባለሀብቶች አሉ። በሌላ በኩል ደግሞ በኮንትሮባንድ ንግድ በተለያዩ ክራይ ሰብሳቢነት መንገዶች ለመበልጸግ በአቋራጭ ለመበልጸግ የመንግስት ባለስልጣናትንም ጭምር ፈተና ውስጥ በመክተት በጉቦ በተለያየ መንገድ ለመጠቀም የሚፈልጉት ደግሞ አሉ። ስለዚህ ህብረተሰባዊ ለውጡ የግል ባለሀብቱም ውስጥ ይሄንን ለውጥ ማስረጽ ይጠይቀናል። እና ይሄ እንቅስቃሴ በፓርቲ ውስጥ ተጀምሮ ህብረተሰባዊ እንቅስቃሴ እንደሚሆን ታሳቢ ተደርጎ ነው የታቀደው። በዚህ መንፈስ ነው እንግዲህ ስራው የተጀመረው። በብዙ ቦታዎች ላይ በግልጽ እየተወያየን ይሄንን ኃላፊነት ለመወጣት ጥረት እየተደረገ ያለበት ሁኔታ አለ። እርግጠኛ ሆኖ መናገር የሚቻለው ይህ ህብረተሰባዊ እንቅስቃሴ በሚፈጠርበት ጊዜ ብዙ ችግሮቻችንን እየፈታ የሚሄድበት ሁኔታ አለ። ነገር ግን አልጋ በአልጋ ይሆናል ተብሎ ደግሞ አይወሰድም። ገና በድህነት ውስጥ ያለ አገር ውስጥ ነን ያለነው። ብዙ ኋላ ቀር አስተሳሰቦች ያሉ እንደሆነ ይታወቃል። እነዚህ ደረጃ በደረጃ እየተቀረፉ መሄዳቸው የሚቀር አይሆንም። እስካሁንም ረጅም ርቀት መተናል። ወደፊትም በዚህ ደረጃ መሄድ የሚገባን ይሆናል ማለት ነው። አገራችንን በተመለከተ የውጭ አካላት ተጽዕኖ በተለይም የግብጽ ተቋማት ተጽዕኖ ተብሎ እዚህ የተቀመጠ ጉዳይ አለ። በእኛ እምነት ከማንኛውም አጎራባች ሀገርም ሆነ የጋራ ተጠቃሚነት ከምንጋራ አገሮች ጋራ በሰላምና በወዳጅነት የመቀጠል ፖሊሲ ነው ያለን። ዲፕሎማሲያችንም ወዳጅነትን የሚያጠናክር የጋራ ተጠቃሚነትን የሚያጠናክር እንዲሆን ረጅም ርቀት ይደናል። ከግብጽ መንግስትና ህዝብም ጋራ የተለያዩ ዲፕሎማሲያዊ ስራዎች፣ ሌላው ቀርቶ የህዝብ ለህዝብ ዲፕሎማሲ ስራዎችንም ጭምር አጠናክረን ስንቀጥል ቆይተናል። አሁንም ቢሆን የኢትዮጵያ መንግስት አቋም ይህንን ጉዳይ አጠናክሮ የመቀጠል ነው የሚሆነው። አንዳንድ የግብጽ ተቋማት እንደተባለውም የኢትዮጵያ ብሮድካስት ኮርፖሬሽን ይፋ እንዳደረገው የተለያዩ አፍራሽና ጸረ ሰላም ኃይሎችን አይዞባይነት
የሚደግፏቸው እንደሆነና ከነሱ ጋር በጋራ እየሰሩ ኢትዮጵያን ለማተራመስ እንደሚፈልጉ የመንግስትን የመገልበጥም ዓላማ እንዳላቸው ሲገልጹ ይደመጣል። እንግዲህ በኢትዮጵያ መንግስት በኩል ማድረግ የሚቻለው አሁን በስልጣን ላይ ያለው መንግስት እነዚህ አካላት ማን እንደሆኑ ዓላማቸው ምን እንደሆነ ይፋ እንዲያደርጉ ጠርቶ መጠየቅ ነው። ሶ የመጀመሪያው የዚህ ሀገራችን ውስጥ ያለውን የግብጽ አምባሳደር በዚህ ጉዳይ ላይ ማብራሪያ እንዲሰጥ ጠርተን ጠይቀናል። የመንግስት አቋም አይደለም እኛንም የሚያስቸግሩን አንዳንድ የመንግስት ጠላቶች አሉ። እነዚህ ጠላቶች ናቸው ሊሆኑ ይችላሉ ይሄን ነገር የሚሰሩት የሚል ማብራሪያ ሰጥተውናል። ከዛም አልፈን ግን የኛ አምባሳደር ካይሮ ያለው አምባሳደራችንም የመንግስትን ስጋት ለሚመለከተው የመንግስት አካል እንዲያስተላልፍ አድርገናል። ከዛ አልፎ እኔም የተገኘውበት ከፕሬዝዳንታቸው ጋራ ቁጭ ብለን ተነጋግረናል። በቀጣይም ይሄን ውይይት እንቀጥላለን የሚል ይዘናል። ስለዚህ መንግስት ዝም አላለም። መንግስት አስፈላጊውን የዲፕሎማሲያዊ እና ህጋዊ መስመሮችን ተከትሎ በጉዳዩ ላይ ማብራሪያ እንዲሰጠው የግብጽ መንግስትም በአገር ውስጥ ኢትዮጵያን ሰላምና መረጋጋት ለማወክ የሚፈልጉ አካላትን በተመለከተ አደብ እንዲያስገዛቸው ለማድረግ ተከታታይ ዲፕሎማሲያዊ ጥረት እየተደረገ ነው ያለው። ስለዚህ ይሄን ጥረታችን እንቀጥላለን። የግብጽ መጠናከር፣ የግብጽ ሰላማዊ መሆን የኢትዮጵያም መጠናከር፣ የኢትዮጵያም ሰላማዊ መሆን ነው። የኢትዮጵያ ሰላማዊ መሆን የኢትዮጵያ መጠናከር ለግብጽም መጠናከር የራሱን አስተዋጽኦ ያበረክታል። ስለዚህ አገሮች ሁሉም በተጠናከረ መንገድ ግንኙነት ማድረግ አለባቸው። አንዱ ለአንዱ የዜሮ ሳም ጌም፣ አንዱ አንዱን ጥሎ የማለፍ ጉዳይ የሚያስቡ ከሆነ ተመልሶ ራሳቸውን ጉዳተኛ ይሆናሉ የሚል እምነት አለን። ይሄ ዘላቂ ይሆናል ብለን እናምናለን። ከዚህ በፊትም የተለያዩ ሙከራዎች ሲደረጉ እንደነበረና ኢትዮጵያን የማተራመስ አቅም እንደሌላቸው ተገንዝበዋል፣ አውቀዋል። አሁንም ሙከራ ካደረጉ ከራሳቸው የውስጥ ፍራስትሬሽን ተነስተው ካልሆነ በስተቀር ኢትዮጵያን የማተራመስ አቅም አለው ብለን አናምንም። ሊደግፉ ይችላሉ፣ አንዳንድ የጸረ ሰላም ኃይሎችን የተወሰነ ትጥቅ የተወሰነ ብር ሊሰጧቸው ይችላል፣ እየሰጡም ነው የሚገኙት እነዚህ ተቋማት። ነገር ግን እንዳያችሁት በዋናው አጋፋሪ የዚህ ስራ ሻቢያ መንግስት ነው። የሻቢያ መንግስት የተለያዩ ከተለያዩ አገሮች ተቋማት መንግስታት እንኳን ለማለት አሁን ባንደፍርም ተቋማት የሚያገኘውን ድጋፍ እየወሰደ አንደኛ ለራሱም ፍሪፋሪ የሚያገኝበት ከዛም አልፎ እንደዚህን ጸረ ሰላም ኃይሎች ለመደገፍ የሚንቀሳቀስበት ሁኔታ እንዳለ ይታወቃል። በቅርቡ አንድ ወደ 100 ምናምን የሚጠጉ የጸረ ሰላም ኃይሎችን በኢትዮ ኤርትራ ድንበር አካባቢ እንዳስገባ ይታወቃል። መከላከያ ሰራዊታችን እንኳን ሳይገባ ሚሊሻው በአካባቢ ያለው ሚሊሻ እንደተቆጣጠረውና ዋና ዋና መሪዎቻቸውን እንደገደለ የተቀሩትን ደግሞ እንደተቆጣጠራቸው እና እንደማረካቸው ሁላችሁም በሚዲያ የሰማችሁት ጉዳይ ነው። እንደዚህ አይነት እኩይ ሙከራዎች ሊያደርጉ ይችል ይሆናል። ነገር ግን አገራችንን እንደ አገር የማተራመስ አቅም ግን አላቸው ብለን አናምንም። ስለዚህ ዋናው ጉዳይ አገር ለአገር በዚህ በትንሽ ትንኮሳ ምክንያት ያለው ግንኙነት እንዳይበላሽ የተቻለን ሁሉ ማድረግና የጋራ ተጠቃሚነት ላይ የተመሰረተ ስራችንን አሁንም እንቀጥላለን። እኛ ከበላይ ሆነን በዓላማ ያለው መርህ ያለው አገር መሆናችንን የምናስመሰክርበትና በምንም መልኩ መርሃችንን በዚህ ስሜታዊ ሆነን መርሃችንን የምንለቅበት ሁኔታ አይኖርም። ዞሮ ዞሮ እነዚህ አካላት ተመልሰው የማይዋጣቸው መሆኑን እየተረዱም ይገኛሉ፣ ወደፊትም በሚገባ የሚረዱት ነው የሚል እምነት አለን። ስለዚህ መንግስት ዝምታን አልመረጠም፣ አስፈላጊ ህጋዊና ዲፕሎማሲያዊ ጥረቶችን እያደረገ ይገኛል። በቅርቡም የአፍሪካ ህብረት ስብሰባ እዚህ አዲስ አበባ በሚካሄድበት ጊዜ የግብጽ መሪ ከኛ ጋር ለመገናኘት ጥያቄ ያቀርበዋል። ስለዚህ እሳቸው ይዞ የሚመጡትን ይዘን በውይይት የምንፈታ ይሆናል። በተመሳሳይ መንገድ የውጭ ጉዳይ ሚኒስትሮችም እየተገናኙ የሚገኙበት ሁኔታ አለ። ስለዚህ ዝምታ ያልተመረጠበትና ስራው እየተሰራ እንዳለ ለመግለጽ ነው። ከከባቢ አየር ለውጥ ጋር ተያይዞ ባለፈው ዓመት
አገራችንን ለባለፉት 50 አመታት ታይቶ የማይታወቅ አይነት ድርቅ እንደመታት ሁላችንም የምናውቀው ነው። በአብዛኛው ይሄን ድርቅ ህዝባችንና መንግስታችን ተረባርቦ የተከላከሉት እንደሆነም የሚታወቅ ነው። የዓለም ህብረተሰብም ኢትዮጵያ ከምትታወቅበት በጣም አስከፊ ሁኔታ ወጥታ ዛሬ በታሪኳ በ50 አመት ታሪኳ አይታ ማታውቀው ድርቅም ቢያጋጥም በአብዛኛው 75% ሊባል በሚችል ደረጃ በራሷ አቅም የተከላከለችበት ሁኔታ ነው ያለው። ስለዚህ ይሄ ትልቅ እርምጃ ወደፊት ተደርጎ መወሰድ አለበት። እኛ እንዲያውም ስራችንን በመግለጽ ዙሪያ እና በማጫጫህ ዙሪያ ልምዱ ስለሌለን ካልሆነ በስተቀር ሌሎች ሀገሮች እንደዚህ አይነት ስራ ፈጽመው ቢሆን ኖሮ ምን ያክል ሊያጫጫሁት እንደሚችሉ በሚገባ የሚታወቅ ነው። እንጂ ይሄ ታሪካዊ ድል ነው ለኢትዮጵያ፣ በተለይ ታሪካዊ ድል ነው። ይሄን ታሪካዊ ድል የበለጠ ደግሞ ማስቀጠል ይገባናል። የአየር ንብረት ለውጥ ዓለምን እያተራመሳት እንደሚቀጥል ይታወቃል። ኢትዮጵያም ይሄን ለመከላከል የሚያስችል የአረንጓዴ ልማት ማካሄድ እንዳለባትና ለአየር ንብረት ለውጥ የማይበገር ስራ መስራት እንዳለብን በየሰተሩ ግልጽ የሆነ ስትራቴጂ አዘጋጅተናል። ይሄን ስትራቴጂ ተግባራዊ ማድረግ የሚገባን ይሆናል። የዘንድሮው ድርቅ በአብዛኛው እያጠቃ ያለው በተለይም ከህንድ ውቅያኖስ ጋራ ተያይዞ መላውን ሶማሊያ፣ የፑንትላንድን፣ ሶማሊላንድን፣ ዋናውን ሶማሊያን ጨምሮ በዛ ተጽዕኖ ምክንያት የኢትዮጵያ ሶማሌ ክልል በርከት ያሉ ዞኖችንም እንደዚሁም በቦረና ዞን፣ ጉጂ ዞን፣ ደቡብ ኦሞም የተወሰነ ክፍል እያጠቃ ነው ያለው። ስለዚህ ይሄ ከህንድ ውቅያኖስ ጋር በቀጥታ ቅርበት ያላቸው አካባቢዎችን እያጠቃ ያለበት ሁኔታ አለ። ነገር ግን ከአምናው ጋር ሲታይ የአምናው ተጽዕኖ አሁንም ያለቀቃቸው የተወሰኑ አካባቢዎች ወይም ኪስ አካባቢዎች የምንላቸው ጋር ተደምሮ ዘንድሮ ወደ 4.5 ሚሊዮን፣ አሁን አብዛኛው በሶማሌ ክልል ያለውን ጨምሮ 4.5 ሚሊዮን ተረጂ ይኖራል ተብሎ ተወስቷል። ስለዚህ ይህን 4.5 ሚሊዮን ተረጂ ወደ 12 ሚሊዮን ተረጂ ማስተናገድ ከቻል 4.5 ሚሊዮን ማስተናገድ ብዙ እንደማይከብደን መገመት የሚከብድ አይመስለኝም። ከዚህ አኳያ የሰው ህይወት ሳይጠፋ ከተቻለም ደግሞ የእንስሳት ህይወትም በማይጎዳበት ሁኔታ ወይም ደግሞ እንስሳት ለገበያ ቀርበው ውጤታማ የሚሆኑበትን ሁኔታ በማመቻቸት በዚህም አካባቢ የተከሰተውን ድርቅ መከላከል ይቻላል የሚል እምነት አለን። ወደ ረሃብ፣ ወደ ሰው ህይወት መጥፋትና ወደ ቀውስ ሳያመራ መቆጣጠር የሚያስችል ተቋማዊም ሆነ የገንዘብ አቅም ያለን እንደመሆኑ መጠን ይሄንን መከላከል ይቻላል። ስለዚህ ምንም አይነት የከፋ አደጋ በአገራችን ይከሰታል ብለን አንገምትም። ይሄ ድርቁን ከመከላከል አልፈንም ለዘላቂው ልማት በዛ አካባቢ የውሃ ማሰባሰብ ስራንም ጨምሮ የተለያዩ ስራዎች አጠናክረን እንቀጥላለን። በተለይ ደግሞ የኢትዮጵያ ሶማሌ ክልል በውሃ ማሰባሰብ ዙሪያ እጅግ ጥሩ እና የሚያረኩ ለሌሎች ክልሎችም ምሳሌ የሚሆኑ ስራዎችን ሰርቷል። ይሄ ባይሆን ኖሮ እንዲያውም የከፋ ሊሆን ይችል ነበር። ነገር ግን የበለጠ ደግሞ ልንሰራ የሚገባን ተጨማሪ ስራ እንዳለን አይተናል። ይህን አጠናክረን እንቀጥላለን። የአስቸኳይ ጊዜ አዋጁ በተመለከተ አፈጻጸሙ በየወሩ በአስቸኳይ ጊዜ አዋጅ ኮማንድ ፖስት አማካይነት እየተገመገመ ነው የቀጠለው። አሁንም የሚቀጥል ይሆናል። ይሄ ግምገማ በየጊዜውም አዳዲስ ነገሮችን እያሻሻል እንደመጣን ያውላችሁም የምታውቁት ነው። በየጊዜውም እየተሻሻለ መጥቷል። የአስቸኳይ ጊዜ አዋጅ መነሳት በተመለከተ አንደኛውና የመጀመሪያው ጊዜ ጉዳይ ያገኘነውን ሰላምና መረጋጋት መሰረታዊ መሆኑን የማረጋገጥ ስራ መስራት የሚገባን ይሆናል። መሰረታዊ ለውጥ እየመጣ ያለ መሆኑን የማረጋገጥ ስራ በየጊዜው በምናደርገው ግምገማ ማካሄድ የሚኖርብን ይሆናል። ከዛም አልፎ የአስቸኳይ ጊዜ አዋጁ በተመለከተ ከህዝቡ ያለውን አስተያየትም ሰርቬይ ማድረግ ይጠይቀናል። ምን ማድረግ እንዳለብን ህዝባችን ጋር ተመካክረን ምላሽ ልንሰጥ በምንችልበት ደረጃ መሆን ይገባዋል። እነዚህ ሁለቱ ነገሮች እስከ ተሟሉ ድረስ ህዝቡ ደግሞ አሁን አስተማማኝ ሰላም አለ፣ ስለዚህ አስቸኳይ ጊዜ አዋጅ ቢነሳ እኛ ምንም ችግር የለብንም የሚል አስተያየት ከሰጠ፣ እንደዚሁም ደግሞ
ያስቸኳይ ጊዜ አዋጅ እስካሁን ያገኘናቸው ውጤቶች መሰረታዊ የሆነ ውጤት መሆኑን ስናረጋግጥ ከሁሉ በላይ ደግሞ አስቸኳይ ጊዜ አዋጁ ምቹ ሁኔታ ከመፍጠር የዘለለ ሚና የለውም። ያስቸኳይ ጊዜ አዋጅ ምቹ ሁኔታን ተጠቅሞ ከህብረተሰቡ ጋር የምናደርገው ቅድም ያልኩት ንቅናቄና እንቅስቃሴ እንዲያልቅ ማድረግ ይጠይቃል። ህዝቡ ጋር ደርሰን ከህዝቡ ጋር መተማመን ፈጥረን በዚህ ላይ የተመሰረተ ውሳኔ መድረስ ይጠይቀናል። እንዳያችሁት አሁን እንቅስቃሴው በመንግስት ሰራተኛው አካባቢ ተጀምሯል። ሌሎች የህብረተሰብ ክፍሎችንም በሚያካትት ሁኔታ እንቅስቃሴውን እንቀጥልበታለን። ለዚህ ይሄ እንቅስቃሴ መሰረታዊ የሰላምና መረጋጋት ሁኔታ በአገራችን መፈጠሩን የሚያረጋግጥ ይሆናል ብለን ተስፋ እናደርጋለን። በዚህ መሰረት ይሄው ተገምግሞ የሚወሰን ይሆናል። ስለዚህ አሁን ጊዜው መቼ ነው ያ ነው የሚለው ነገር ለኛ ብዙ አሳሳቢ አድርገን አናየውም። ዋናው ጉዳይ ያስቸኳይ ጊዜ አዋጁ እስካሁን ድረስ ባለው አፈጻጸም የተቀመጠውን ግብ አሳክቷል። ይሄ የተሳካው ግብ ዘላቂነት ያለው መሆኑን ደግሞ ማረጋገጥ ይጠይቃል። ይሄንም እስካረጋገጥን ድረስ ኤኒታይም ወይም በየትኛውም ጊዜ ያስቸኳይ ጊዜ አዋጅ ሊነሳ ይችላል። ይሄ ካልተረጋገጠ ደግሞ ያስቸኳይ ጊዜ አዋጁ ሊራዘም የሚችልበት እድል አለው ማለት ነው። ዋናው ጉዳይ የሚወሰነው በግምገማችን እና ህዝቡ በዚህ ጉዳይ ላይ በሚለው ላይ የተመሰረተ ይሆናል የሚል እምነት አለን። ስለዚህ የሚያጣድፈን ነገር የለም የሚል እምነት አለን። ምክንያቱ ደግሞ ቅድም እንደገለጽኩት በኢኮኖሚያችን ላይ ያመጣው ተጽዕኖ የለም፣ በዲፕሎማሲያችን ላይ ያመጣው ተጽዕኖ የለም፣ በልማታችን ላይ ያመጣው ተጽዕኖ የለም። ዋናው ጉዳይ ግን የተረጋጋ ሰላም የሰፈነበት አገር እና ኢትዮጵያ የምትታወቅበት ሰላሟ እንደገና በአስተማማኝ ሁኔታ መመለሱን ማረጋገጥ ብቻ ነው የሚሆነው። ስለዚህ ይሄ ግምገማችን ሲደረግ የሚወሰን ይሆናል። በወሰንና የማንነት ጉዳይ ጋር የተነሱ በተመለከተ በተለይ የማንነት ጉዳይ ከወሰን ጋር የሚያገናኘው ነገር የለውም። የማንነት ጉዳይ ህገ መንግስታዊ ነው። ማንኛውም የማንነት ጥያቄ አለኝ የሚል አካል ራሱ ነው መጠየቅ ያለበት። ሌላው ወክዬ ጠይቅልሃለሁ የሚል ሰው ሊኖረው አይገባም። ራሱ ህዝቡ ነው መጠየቅ ያለበት። ህዝቡ ደግሞ እንዴት እንደመጠየቅ እንዳለበት የተቀመጡ መስፈርቶች አሉ። ስለዚህ በየትኛውም አካባቢ የማንነት ጥያቄ አለኝ የሚል አካል ካለ በዛው አካባቢ ላለው መስተዳድር አካል ጥያቄውን ያቀርባል፣ በዛ መሰረት ይካሄዳል የሚል በግልጽ አስቀምጠናል። ስለዚህ ይሄንን የሚገድብ ምንም ነገር የለም። ህዝቡ ጥያቄውን እስካቀረበ ድረስ በጥያቄው መሰረት ማስተናገድ ያለብን ይሆናል። ለማስተናገዱም ደግሞ የፌዴሬሽን ምክር ቤት ያወጣው ህግ አለ። ያንን ህግ ተከትሎ ማስተናገድ ይቻላል፣ ይገባል። እንዲያውም ከባድ ጥያቄ ሊሆን አይገባም የሚል እምነት አለን። ህገ መንግስታዊ መብት ነው። ያንን መብት የማስፈጸም ያለ ማስፈጸም ጉዳይ ነው። ትክክለኛ የህዝብ ጥያቄ መሆኑን የማረጋገጥ ጉዳይ ብቻ ነው ሊሆን የሚችለው። ከዛ አልፎ የወሰን ጥያቄዎች በተመለከተ ሁለት ቦታዎች ላይ በፍጥነት መስራት እንዳለብን ያየነው አለ። አንደኛው በትግራይ ጸገዴና በአማራ ጠገዴ አካባቢ ያሉ የወሰን ጉዳዮች ናቸው። እስካሁን ድረስ ይሄ የወሰን ጥያቄ ውስብስብ ስለሆነ አይደለም ያልተፈታው በአመራሮቻችን ውስጥ ያለ የአመለካከት ችግር የፈጠረ ነው የሚል በቀደም በሚገባ አስቀምጠናል። በታድሷችን ውስጥ በዝርዝር አይተናል። አሁን በቅርቡ ባደረግነው ግምገማ የተረጋገጠው ነገር ቢኖር ይሄ የአመለካከት መዛነፍ ተስተካክሎ ከላይ እስከ ታች እስከ ቀበሌ ድረስ ባለው ሁኔታ ምቹ ይሄን ችግር ለመፍጠር የሚያስችል ምቹ ሁኔታ ተፈጥሯል የሚል ገምግመናል። ታድሶ እና እንቅስቃሴው ምቹ ሁኔታ ፈጥሮልናል። ስለዚህ ችግሩን የወሰኑን ጉዳይ የመወሰን ጉዳይ ብዙ ከባድ አይሆንም። ባይገርማችሁ በዛ አካባቢ ያሉ ህዝቦች ከማናችንም በላይ የሚተዋወቁ ህዝቦች ናቸው። ወሰንህን ራስ ወስን ብለን ብንቶ ሌላ ከውጭ የሚገፋ ኃይል ባይኖር ራሳቸው ቁጭ ብለው እቺ ያንተ ናት እቺ የኔ ናት በኩል ብሎ መወሰን ይችላሉ። ሌላ ጥያቄም የላቸው። ውስብስብ ያደረገው የኛ አመራር እጅ በረጅሙ ስለሚገባበት ነው። ህዝቡ የራሱን አሳሰብ እዛ እንዳያሳርፍ ሲደረግ ነበር የቆየው።
አሁን በእኛ ውስጥ ያለ አመለካከት ችግር ተቀርፏል የሚል ስለዚህም የኛ አመራር ቢበዛ እጁን መሰብሰብ አለበት ከዛም ህዝቡ እንዲወስን ሁኔታዎችን ማመቻቸት አለበት በእኛ እምነት ይሄ ነገር የተከናወነ በመሆኑ በሚቀጥለው ጊዜ አሁን የህዝቡ ውይይት እስከታች ድረስ እየወረደ ባለበት ከዚሁ ጋር ያይዞ ይፈታል የሚል እምነት አለን ሁለተኛው በኦሮሚያና ሶማሌ በተለይም በምዕራብና ምስራቅ ሀረርጌና ከሱ ጋር አጎራባች በሆኑ የኢትዮጵያ ሶማሌ ክልል ዞኖች እና ቀበሌዎች አማካይነት ከዚህ በፊት ህዝበ ውሳኔ ተካሂዶ ሲያበቃ ያን ህዝበ ውሳኔ ተግባራዊ በማድረግ ዙሪያ በሁለቱም አካባቢ ያለ በመዋቅራችን የነበረ ችግር ያወሳሰበው ጉዳይ ነው። ይሄም የተወሰዱ የህብረተሰብ ክፍሎች ህይወት እንዲጠፋም ጭምር ያደረገል። ስለዚህ ይሄንን በመሰረቱ ለመፍታት የሚያስችል አመለካከት ተፈጥሯል። ሁለቱ ክልሎች የፌደራል መንግስት የፌደራል ጉዳዮችና አርብቶ አደር ሚኒስትር መስሪያ ቤት ያስተባብራቸው ጉዳዩን እንደሚፈቱት ስምምነት ላይ ተደርሷል። ስለዚህ ስራው ወደታች የወረደ በመሆኑ እዚህም ላይ ይፈታል የሚል እምነት ይዘናል። ዋናው ጉዳይ ይሄ ነገር ቶሎ እንዳይፈታ ገትሮ እንቅፋት ሲሆን የነበረውን አመለካከት ማስተካከላችን ነው። ስለዚህም ይፈታል የሚለው ሊያዝ ይችላል። የአስቸኳይ ጊዜ አዋጅ ባለደራ ኮሚቴ ወይም ቦርድ በተመለከተ ስራውን ይሰራ ነበር የቆየው። እኔ እስከማውቀው ድረስ ቦርዱ የተለያዩ አካባቢዎች ዞሮ ሲያጠና ነበር የቆየው። ያንን ጥናቱን መሰረት አድርጎ ይፋ ያደርጋል የሚል እምነት አለኝ። ይፋ እንዳያደርግ የሚከለክለው ነገር የለም። ያው በተሐድሶ ያለፉ በዚህ ጊዜ ይታወቃሉ። እኛ ሁላችንም በተገኘንበት እነዚህ የተሐድሶ ልጆች ጋር ቁጭ ብለን ተነጋግረን ውይይት አድርገን እነሱም ስህተታችን ዳግም አንፈጽምም ጥያቄ እንኳን ካለን ጥያቄያችንን በሰላማዊ መንገድ ማቅረብ እንጂ ንብረት ህይወት በማጥፋት ዙሪያ መሳተፍ አይገባንም። ይሄ ህገ መንግስታዊ ነው፣ ህገ ወጥ ነው። ስለዚህ መንግስት በዚህ ደረጃ አሰልጥኖን ይቅርታ ማድረጉ ተገቢ ነው። ስለዚህ ይሄን እንክሳለን ብለው ነው የሄዱት። በተቀረ ግን የስራ ከፍተኛ የሆነ የሰው ህይወት በማጥፋትና ከፍተኛ ንብረት በማውደም የተሳተፉ ደግሞ መሪዎች አሉ። እነዚህ መሪዎች በህግ ማለፍ አለባቸው፣ ህግ ስርዓቱን ተከትሎ መሄድ አለባቸው። እነዚህ የአጥፊነት መሪዎችን መቅጣት ለሚቀጥለውም ጊዜ ትምህርት የሚሰጥ እንደመሆኑ መጠን ህግ የማስከበር ስራ የተጀመረባቸው አሉ፣ ምርመራቸው ተጠናቋል። ስለዚህ እነሱ ፍርድ ቤት ቀርበው የሚጠየቁበት ሁኔታ አለ ማለት ነው። ይሄንን በመንግስት በኩል መስራት ያለብን ስራ እየሰራን ያለነው እዛ ውስጥ ከሰባዊ መብት አኳያ ይህ ነው የሚባል ከፍተኛ ጥሰት አለ ብለን አናምንም። ነገር ግን በዚህ አይነት ትልቅ እንቅስቃሴ ውስጥ እዛም እዚህም የሚፈጠር የሰባዊ መብት ጥሰት ይጠፋል ብሎ መውሰድ ደግሞ የዋህነት ነው የሚሆነው። ከዚህ አኳያ አንዳንድ የጸጥታ አካላት በተለይም የፖሊስ አካላት በየደረጃው ያሉ በአያያዝ ላይ ጉድለት ያሳዩባቸው አንዳንድ ቦታዎች ነበሩ። አንዳንዴ ደግሞ የሰው ንብረት በአስቸኳይ ጊዜ አዋጅ አስተካከው ለመዝረፍ የሚፈልጉ የጸጥታ አካላትም እንዳሉ አይተናል። ስለዚህ በቁጥራቸው በጣም ጥቂት ናቸው፣ 8 10 የሚሆኑ ናቸው። ከአጠቃላይ በ10 ሺዎች የሚቆጠር ከተሰማራው የጸጥታ ኃይል 8 ሰው 10 ሰው ቢያጠፋ እኔ ትልቅ ድል ነው ብዬ ነው የምወስደው። ነገር ግን እነዚህም ቢሆኑ የሰባዊ መብት ጥሰት ስለሆነ ያካሄዱት መጠየቅ አለባቸው ተብሎ ወደ ጥያቄ የገቡበት ሁኔታ አለ እነሱም ጭምር። ስለዚህ እና እነዚህ መሰል ውስን በጣም ውስን የሆኑ ጉድለቶች በህግ አግባብ መጠየቅ ያለባቸውን የጸጥታ አካላትንም ጭምር የመስተዳድር አካላትንም ጭምር እያስጠየቅን ያለንበት ሁኔታ አለ። ግን ከሞላ ጎደል የሰባዊ መብትን ጠብቆ ስራዎችን ለመስራት በከፍተኛ ጥረት ተደርጓል። ለማንኛውም ይሄ ቦርድ ኢንዲፔንደንት የሆነ ገለልተኛ የሆነ አካል እንደመሆኑ መጠን የራሱን ሪፖርት ማቅረብ ይጠበቅበታል። እኛም ቦርዱ ሪፖርቱን ያቀርባል ብለን ነው እየጠበቅን ያለ ነው። ሌላው የተነሳው ከተቋማዎች ጋራ የሚደረግ ግንኙነትና እንደዚሁም ደግሞ ድርድር ውይይት በተመለከተ ነው። መንግስት በዚህ ጉዳይ ላይ
ገዢው ፓርቲም በራሱ የታደሰው እንቅስቃሴ ሲያካሂድ የዲሞክራሲን የማስፋት ጉዳይ ዲሞክራሲን የበለጠ ጥልቀት እንዲኖረው የማድረግ ጉዳይ ይሄ ታዳጊ ዲሞክራሲያችን የበለጠ ደግሞ የተማማቀ የዲሞክራሲ እንቅስቃሴ እንዲኖር በማድረግ ጉዳይ ከሚኖሩን ተቋማት ውስጥ አንደኛው ነው። ተቃዋሚ የፖለቲካ ፓርቲዎች የዲሞክራሲ ተቋማት ተቃዋሚ ፖለቲካ ፓርቲዎች ብቻ አይደሉም። ሲቪክ ማህበራት በራሳቸው በዲሞክራሲ ላይ የሚጫወቱት ሚና በጣም ከፍተኛ ነው። እናንተ የሚዲያ ተቋማት በዲሞክራሲ ላይ የምትጫወቱት ሚና በጣም ከፍተኛ ነው። የሚዲያ ተቋማትም የሚጫወቱት ሚና ትልቅ ነው ብለን እናምናለን። ዛሬም ከእናንተ ጋራ በሚናደርገው ውይይት ዲሞክራሲያዊ በሆነ መንገድ የሚቀርቡ ጥያቄዎችን ማብራራት እና ለህዝቡ ግልጽ በማድረግ ዙሪያ ትልቅ ሚና ተጫውታላችሁ። ስለዚህ የሚዲያ ተቋማትም ጋራ በቅርበት መገናኘት ያለብን ይሆናል። በተመሳሳይ መንገድ ከህዝቡ ጋራ ከህዝብ አደረጃጀቶች ጋራ የምናደርጋቸው እንቅስቃሴዎችም ዲሞክራሲያችን የበለጠ እንዲሰፋና እንዲጠልቅ ያደርጋል። አንደኛው የዲሞክራሲ ተቋም ተብሎ ከሚወሰደው የተቃዋሚ ፖለቲካ ፓርቲዎች ናቸው። ከነሱም ጋራ የምናደርጋቸውን ውይይቶች እና ድርድሮች ማካሄድ አለብን የሚል ወስነናል። በመንግስት በኩል የዲሞክራሲ ስርዓት ግንባታ ጉዳይ የሚከታተል ማዕከል በጠቅላይ ሚኒስትር ጽህፈት ቤት ውስጥ ተቋቁሟል። ይሄ ማዕከል እቅዱን አውጥቷል። በዚህ እቅዱ ውስጥ አንዱ የእቅዱ አካል ከተቃዋሚ የፖለቲካ ፓርቲዎች ጋራ ኢንጌጅ ማድረግ ነው፣ የመደራደር የመነጋገር ጉዳይ ነው። የሚያነሷቸው ጉዳዮች ምን እንደሆኑ አናውቅም። ጉዳዩ በሚነሳበት ጊዜ ያኔ ውይይቱ ይካሄዳል ማለት ነው። ዋናው ፕላትፎርሙ ማዘጋጀት፣ መድረኮችን የማዘጋጀት ጉዳይ ይጀመራል። እቅዱ ወጥቷል። በዚህ እቅድ መሰረት የምንሄድ ይሆናል። ከዚህ አኳያ ኢህአደግን የሚወክል ኮሚቴም ተዋቅሯል። በምክትል ሊቀመንበሩ በድርጅቱ ምክትል ሊቀመንበር የሚመራ ከፍተኛ አመራሮች ያሉበት ኮሚቴም ተዋቅሯል። ስለዚህ ይሄ ኮሚቴም የራሱን እቅድ አዘጋጅቷል። በሂደት ወደዛ ግንኙነት መሄድ ያለብን ይሆናል። እንግዲህ ድርድሩ ሳይጀመር በፊት ድርድሩ ምን ሊሆን ይችላል ብሎ ማንም ሊወስን የሚችል አይመስለኝም። እዚህ አሁን ወደ ብዥታ የሚያስገባ ነገር አለ ብዬ አላምንም። ምክንያቱም ተቃዋሚዎች ምን እንደሚያቀርቡ እኛ ማወቅ አንችልም። እኛ ምን እንደምናቀርብ ተቃዋሚዎች ማወቅ አይችሉም። መገመት ግን ይችላሉ። እኛም መገመት እንችላለን። ስለዚህ ግመታ ወደ ብዥታ ሊያስኬድ አይችልም። ገና ውይይት መካሄድ አለበት። ስለዚህ ውይይቱ በቅርቡ ይጀመራል ብለን እናምናለን። ነገር ግን በእኛ እምነት በመርህ ደረጃ የተቃዋሚ ፖለቲካ ፓርቲዎች በዚች ሀገር የዲሞክራሲ ስርዓት ግንባታ ዙሪያ የሚጫወቱት ሚና የራሳቸውን ፖሊሲ፣ አማራጭ ፖሊሲ ለህዝብ በማቅረብ ነው። ከኢህአደግ እና ከመንግስት የተለየ አማራጭ አለኝ የሚሉትን ለህዝቡ የማቅረብ እና ህዝቡ እንዲያውቀው የማድረግ ይሄ የኢህአደግ ፖሊሲ ራሱ ትክክለኛነቱ የት ጋ ነው የሚለውን ህዝቡ አመዛዝኖ ለማየት እድል ይሰጠዋል። ስለዚህ ለኢህአደግ ለራሱም ከፍተኛ ጠቀሜታ አለው። የእኛን ፖሊሲ ብቻ ከመናገር ከእኛ ፖሊሲ በተቃራኒው ያለውን ፖሊሲም አመዛዝኖ ህብረተሰቡ የእኛንም ጭምር የበለጠ እንዲያውቀው ለማድረግ ከፍተኛ አስተዋጽኦ ይኖረዋል። ችግሩ በእኛ ሀገር ይሄ ነው የኔ ፖሊሲ ብሎ የሚያቀርብ ተቃዋሚ ስላልታደልን ነው ችግሩ። ሁለተኛው ድርሻቸው የኢህአደግን አፈጻጸም የኢህአደግን ፖሊሲ መተቸት ነው። በዚህ ላይ ማብጠልጠሉ መተቸቱ አለ። ነገር ግን አማራጩ ምንድን ነው ተብሎ ሲጠየቅ ግን በበቂ ትንተና ላይ የተመሰረተ አማራጭ ሲቀርብ አላየንም። እስካሁንም ድረስ የተወሰኑ ፖለቲካ ፓርቲዎች የሚሞክሩት አለ። እነዚህን ማበረታታት ያስፈልጋል። አማራጮችን በሚገባ አቅርበው ህዝቡ በእነዚህ አማራጮች ዙሪያ እንዲወያይ እንዲከራከር ለማድረግ የሚሞክሩ ተቃዋሚ ፖለቲካ ፓርቲዎች አሉ። እነዚህ መበረታታት ያለባቸው ይሆናል ማለት ነው። ይህን ይዘን ግን ከተቃዋሚዎች ጋራ እንደ ኢህአደግም በመንግስት ደረጃም ድርሻችንን ለመጫወት ዝግጁ መሆናችንን አስቀምጠናል። እንግዲህ አጀንዳውን በተመለከተ የድርድር ጌም ህጎችን በተመለከተም አብረን የምንወስነው ይሆናል። ከተቃዋሚዎች ጋር ተብሎ ሊወሰድ ይገባል ማለት ነው። እዚህ በቀይ ባህር አካባቢ ላይ ባለው የተለያዩ ኃይሎች የመስፋፋት ሁኔታ ጋር ተያይዞ ጎን ለጎን ደግሞ የሻዕቢያ መንግስት አለ። ከዛ ወደ እኛ ሀገር ውስጥ የሚገቡ የተለያዩ ጸረ ኢትዮጵያ የሆኑ ኃይሎች አሉና ከግብጽ ጋር ተደምሮ ማለት ነው። እነዚህ ኃይሎች ቀደም ሲል አንድ ሁለት ሶስት እየሆኑ ነበረ በመምጣት ሀገሪቷን ለማከብር አምስት
ይሞክሩ የነበረው። አሁን ግን በተደራጀና በተቀጣጣሪ ነው እየመጣሉት። ከመቶ በላይ ሰራዊት ይዞ መምጣት ማለት ትልቅ ነገር ነው። ስለዚህ እኛ ደግሞ በዚህ 25 ከኢትዮ ኤርትራ ጦርነት በኋላ በመከላከል ወይም ተመጣጣኝ ቅጣት እያለ በመሄድ ደረጃ ነው ያለ ነው። ይሄ ተመጣጣኝ ቅጣት ደግሞ የሚባለው ነገር ወደ አፈግፋጊነት ወደኋላ የመመለስ ጉዳይ ነው እየታየ ያለው እና አሁን ላይ ሁኔታዎች እኛ ጋር ካሉ ከትላልቅ ሜጋ ፕሮጀክቶች ከምንሰራቸው ስራዎች ጋር ተዳምረው እነዚህ ኃይሎች እየተጠናከሩ እየመጡ ያሉበት ሁኔታ አለ እና ለምንድን ነው ሁልጊዜ ተመጣጣኝ ቅጣት እየተባለ ላይ የቆመ እነዚህ ኃይሎች እየተጠናከሩ ያሉበት ሁኔታ ነው እና ያለው ጥያቄ ላይ ሌላው ቀደም ሲመልሱልን ከነዚህ አለው የመልካም አስተዳደር እና የኪራይ ሰብሳቢዎች ችግር ጋር ተያይዞ አሁንም ብዙ ጊዜ ከህብረተሰቡ የሚነሳው ጥያቄ ምንድነው? ሁለት ክፍል ያለው ላይናታችሁ ላይ ታችኛው ላይ አሁን ተጨባጭ የሆኑ እርምጃዎች እየተወሰዱ ነው ያሉት በክልል ደረጃ በመስተዳደሮችን ባሉት ሁለቱ። ሆኖም ግን የምናየው ነገር እስካሁን ሲወሰድ ያለው እርምጃ በመካከለኛው አመራር እና በጣም ዝቅተኛው አመራር ላይ ነው ያለው። ከፍተኛው አመራርስ ለምንድን ነው የማይነካው? እነዚህ ነገሮች አይመለከትም ነበረው? አያይም ነበረው? አንድ ይሄ ጥያቄ ነው። ሌላው እዚሁ ላይ አሁን ሲመልሱ በትግራይ ክልል እና በአማራ ክልል ላይ ያሉ የወሰን ማካለል ስራዎች የአመራር ችግር ነው ተብሏል። ያ ሁሉ ሰው ህይወት ሲጠፋ ወይም እንደዛ አይነት ንብረት ሲወድም እነዚህ ሁለት ክልሎች አመራሮች አሉ። ስለዚህ ለምንድን ነው እነሱ ውስጥ ተጠያቂ የማይሆኑት? እና እዚህ ጋር እንዲመልሱልኝ የሚፈልገው በተለይ ከፍተኛ አመራሩ ላይ እስካሁን ምንም አይነት ተጨባጭ የተወሰደ ነገር የለም። ለሁለት የተከፈሉ ነገሮች ምና ሊያብራሩልኝ አመሰግናለሁ። ጎረቤቶቻችን በተለይም ደግሞ ቀይ ባህርን መሰረት አድርጎ ያለው ሁኔታ በሁለት ከፍለን ብናየው ጥሩ ይሆናል። አንደኛው በየመን የተከሰተውን ችግር ለመቅረፍ ሲባል ወዳጆቻችን የሆኑ ሀገሮች እነ ሳውዲ አረቢያና እነ ዩናይትድ አረብ ኤምሬትስ ወይ የተባበሩት አረብ ኤምሬትስ የሚያደርጉት እንቅስቃሴ በአንድ በኩል እና ሻዕቢያ የሚያደርገው እንቅስቃሴ በሌላ በኩል ከፋፍለን ማየት ነው ያለብን። እነዚህ ወዳጆቻችን የሆኑ በተለይ ደግሞ ስትራቴጂያዊ ወዳጆቻችን የሆኑ አገሮች ናቸው፣ ዩናይትድ አረብ ኤምሬትስም ሆነ የሳውዲ አረቢያ። ለኢትዮጵያ መንግስትና ሕዝብ ከስትራቴጂያዊ ወዳጅነት ባሻገር ጥላቻ እና የኢትዮጵያን መንግስትና ሕዝብ ለመጉዳት የሚያስቡት አንዳች አጀንዳ የላቸውም። ስለዚህ እነዚህም ጠላት ያልሆኑ ወዳጆቻችን የሚያደርጉትን እንቅስቃሴ በአንድ በኩል፣ እነዚህ በየመን ካጋጠመው የየመንን መንግስት ከሚቃወሙና አካባቢውን ከሚያተራምሱ ኃይሎች ጋር የሚያደርጉትን ጦርነት በተመለከተ አንድ ላይ አያይዘን ማየት ተገቢ ይሆናል። እኛም እንደ ሀገር የየመን ህጋዊና ሉዓላዊ መንግስት ወደ ስፍራው መመለስ አለበት የሚል አቋም አለን። ይሄ አቋማችን ለየመን ብቻ ሳይሆን ለመላው መንግስታት ያለን አቋም ነው። ህጋዊ የሆነ መንግስት በኃይል ለማስወገድ የሚደረግ ጥረት በየትኛውም መልኩ አንደግፍም። ስለዚህ ይሄንን ለማስመለስ የሚያደርጉት ጥረት ዙሪያ ፖለቲካዊ ዲፕሎማሲያዊ ድጋፍ አለን። ከዚህ ተነስቶ አማራጮችን ተጠቅመው ጅቡቲ ሊሆን ይችላል፣ አሰብ ሊሆን ይችላል፣ ምጽዋ ሊሆን ይችላል፣ ወይም ደግሞ የመን የታችኛውን ወደብ ሊሆን ይችላል። ይሄንን ስትራቴጂያዊ በሆነ መንገድ ለዚህ ኦፕሬሽን ሲባል የሚጠቀሙበትን አጠቃቀም መቃወም የለብንም። ስለዚህ ይሄንን በአንድ በኩል ማየት አለብን። ከነዚህ ወዳጆቻችን የሚመጣ ትንኮሳ ወይም ጉዳት ለሀገራችን አለ ብለን አናምንም። ይህም በተደጋጋሚ ገልጸውልናል፣ በጽሁፍም ገልጸውልናል። ይህም በሌላ በኩል ደግሞ የሻዕቢያ መንግስት የተለያዩ አካላትን ድጋፍ በማግኘት ኢትዮጵያን ለማተራመስ የሚያደርገው እንቅስቃሴ አሁን የተፈጠረ እንቅስቃሴ አይደለም፣ የቆየ እንቅስቃሴ ነው። በዚህ የቆየ እንቅስቃሴው አማካይነት የማተራመሱን እንቅስቃሴ ይቀጥል ይሆናል እንጂ ኢትዮጵያን የማተራመስ አቅም አለው ብለን ደግሞ አናምንም። ይሄ ግልጽ ሊሆን ይገባል። 100 ሊሆን ይችላል፣ 200 ሊሆን ይችላል። እኛ እኮ 3000 ካጠገቡ ይዘን አውጥተናል።
ራሱ እየቀለበ ያለውን 3000 ሰራዊት እሱ ያየ ከዛች ከአገሩ አንስተን በሱዳን አድርገን አግራችን አስገብተናል። የቅርብ ጊዜ ተዛ ነው ታውቃላችሁ። ስለዚህ 3000ም ቢመጣ ብዙ ትርጉም ያለው ስራ ይሰራል ብለን አናምንም። ስለዚህ አንዳንድ ጊዜ ለገቢ ማሰባሰቢያ እንዲጠቅማቸው ይሄን ያክል አስገብተናል ብሎ ለሚያወሩ ሰዎች ፕሮፓጋንዳ ያንን ነገር አግዝፈን ማየት የሚገባን አይሆንም። በእኔ እምነት እነዚህ 100 የተባሉት የገቡትን እኮ ኢትዮጵያ መከላከያ ሰራዊት አይደለም ያያዛቸው መሪዎቹንም የገደለው የትግራይ ክልል ሚሊሻ የገደለው። ስለዚህ ዋናው ጉዳይ ምንድነው አላማቸው? አንድ የተሳካ ስራ ሊሰራ የሚችል አካል የሚሳካለት በቂ አላማ ሲኖረው በቂ ራዕይ ሲኖረው እና ያንን ህዝቡ የሚቀበለው ሲሆን ዋናው መተማመኛችን የጸጥታ ኃይላችንን ብቻ አይደለም፣ ዋናው መተማመኛችን ህዝባችን ነው። ለዚህ ነው ሚሊሻው የገባውን ለቅሞ የያዘው ህዝቡ በዚህ ትግል ላይ በሙሉ የተሳተፈ በመሆኑ። ይሄን በተለያየ ዳይሬክሽን ምኮ ይሞክራሉ። በአማራ ክልል በመተማ በኩል እንደዚሁ በተመሳሳይ በተወሰነ ደረጃ የሚገቡዋል። ነገር ግን እስካሁን ድረስ ማን ነው የተቆጣጠረው? ያካቢ ሚሊሻና ህብረተሰቡ ነው። በቤንሻንጉል እንደዚሁ ይሞክራሉ። እንዲያውም አንዳንድ ክፍሎች ቅድም ያነሳቸዋቸው ክፍሎች የቤንሻንጉልን መስመር ከህዳሴ ግድባችን ጋር አያይዘው በጣም በበርካታ ሁኔታ የሚያዩት እንደሆነ ይታወቃል። በዛም ዙሪያ በሄነን የሚባል አንድ በሻቢያ የሚደገፍ ተቋም አለ። ያ ተቋም የጸረ ሰላም ኃይል በየጊዜው የተወሰኑ አካላትን እየላከ የሚደመሰስ ያለው በህዝቡ በራሱ። ስለዚህ የኛ ዋነኛው መከታችን ህዝባችን ነው። ህዝባችን ሰላም ይፈልጋል፣ ህዝባችን ልማት ይፈልጋል፣ ህዝባችን መልካም አስተዳደር እንዲሰፍልለት ይፈልጋል። አሁን ያስቸኳይ ጊዜ አዋጁ የተሳካበት ዋናው ምክንያት ከታወጀበት እለት ጀምሮ የተሳካበት ዋናው ምክንያት ምንድነው? ዋናው ምክንያት ህዝቡ ሰላም ፈላጊ ስለሆነ ካስቸኳይ ጊዜ አዋጁ ጋራ በሙሉ ልቡ የተሰለፈው ከጫፍ ጫፍ ማለት ይችላል። ይሄ ለምን ሆነ? ዋናው መሰረታችን ይሄ መሆኑን ካልተገነዘብ ሄዶ ሄዶ በጸጥታ ኃይል በጦርነት በመሳሰሉ መንገዶች ይሄን ነገር እናስተጋግሳለን ብለን የምናስብ ከሆነ የተሳሳተ ስትራቴጂ ውስጥ እንገባለን ማለት ነው። ከዚያ አኳያ መከላከያ ሰራዊታችን ማንኛውም አይነት ጥቃት በአገራችን ላይ እንዳይመጣ ለማድረግ የሚያስችል ብቁ የተደራጀ ኃይል አለን። ነገር ግን የዚህ ኃይል ጉልበትም የሚለካው የዚህ ኃይል ብቃትም የሚለካው ህዝባዊነቱ ነው። በህዝብ የተመሰረተ የህዝብ ድጋፍ ያለው መሆኑ ነው። ከዚህ አኳያ እኛ ዋናውን ስትራቴጂያችንን በዚህ መንፈስ እናያለን። ይሄ እንደተጠበቀ ሆኖ ግን ማንኛውም አይነት ጥቃት ትንሽም ሆነ ትልቅ ወደ ሀገራችን እንዳይገባ የማድረግ በቂ የመከላከል አቅም ስላለን ይሄን የመከላከል ቁመናችንን በየጊዜው ያሻሻል መተናል። አሁንም ማሻሻሉን እንቀጥላለን። በመሳሪያ ኃይልም በትጥቅም በየሰው ኃይል ብቃትም በየጊዜው ያሻሻል እንገኛለን። ምናልባት በአፍሪካ የስልጠና ብቃት ያላቸው የስልጠና ተቋማትን ኦውን በማድረግ በመያዝ የሚታወቅ መከላከያ ሰራዊት ቢኖር የኛ ነው። እንኳን ለኛና ለጎረቤቶቻችን በሙሉ ስልጠና መንሰጥ እኛ ነን። ስለዚህ ይሄን ያውቃሉ፣ አፍሪካውያንም ያውቃሉ፣ ሌሎችም ያውቃሉ። ምን ያክል ብቃት ያለው ቁመና ያለው ተቋም እንዳለን ይገነዘባሉ። ስለዚህ በህዝባዊነቱ ላይ ተመስርቶ ይሄንን ኃላፊነቱን ሊወጣ በሚችል ደረጃ መደራጀት አለበት ተብሎ ፕሮጀክቱ ተቀርጾ በተደጋጋሚ ተሰርቷል። ይሄም ውጤታማ ነው ማለት ይቻላል። እናም ተመጣጣኝ ቅጣት ከመስጠት ይልቅ ወደ ማፈግፈግ መጥቷል የተባለው ይሄ አልተደረገም፣ ወደፊትም አይደረግም። ተመጣጣኝ ቅጣት መስጠታችን የሚቀጥል ይሆናል። ስለዚህ የኢትዮጵያ መንግስትና መከላከያ ሰራዊታችንም ቢሆን አንድም ቀን አፈግፍጎ አያውቅም። ነገር ግን ስትራቴጂያዊ ግምገማ አድርጎ የሚያመውን ቦታ ወስዶ ነው የሚመታው።
ስለዚህ ይሄ ግምገማና እንትን ካልሆነ በስተቀር የሚያፈገፍግበት ምንም ምክንያት የሌለው መሆኑ ግልጽ ሊሆን ይገባል ማለት ነው። ሌላው የተነሳው የመልካም አስተዳደር እና የክራይ ሰብሳቢነት ችግር ያመለካከት ችግር ነው በዋናነት ብያለሁ። የዚህ ያመለካከት ችግር የከፍተኛ አመራሩ እንዲያውም የባሰው የከፍተኛ አመራሩ ነው። ስለዚህ በዚህ ደረጃ የከፍተኛ አመራሩ ይሄ ስህተት ነው ብሎ አምኖ ተቀብሏል። የስህተቶችን ማለት ነው። ትክክለኛውን አመለካከትን በውይይት ኢህአደግ የኢህአደጋዊ የሆኑ አመለካከቶች እንዲጨበጡ ተደርጓል። ትልቁ ድል ይሄ ነው። በዚህ ላይ ተመስርቶ ህዝቡ የሚፈልገውን የመልካም አስተዳደርና ልማት ለማምጣት ቆርጠን መስራት ነው የሚገባን የሚሆነው። ቀደምም ለመግለጽ እንደሞከርኩት ባገኘነው መረጃ ልክና ማስረጃ ልክ ሰው ተጠያቂ ሆኗል። አሁን እንደሚገባኝ የሆነ አንድ ትልቅ ባለ ስልጣን አንድ ሰው እንኳን ቢታሰር በቃ ማሰር ጀምሯል የሚል ማየት የሚፈልግ ይመስለኛል። አሁን ከጥያቄያችሁን ስነሳ ዝም ብለህ ሰው ተነስተህ አታስር፣ ማስረጃ ያስፈልጋል። እኔ ደግሞ መልሼ የምጠይቀው የትኛው ማስረጃ ይያለ ነው ያላሰር ነው ይሄን ነገርን እያልኩ ነው ያለሁት። ሚዲያም ይሄ ማስረጃ ይያለኝ ያላሰራችሁም የሚል ከሆነ ይንገረን ይፈትነን። ይሄ ማስረጃ አለ፣ በዚህ ማስረጃ ላይ ተመስርታችሁ ግን እርምጃ ልወሰዳችሁም ብሎ ከሰጠን እና በዚህ ማስረጃ ላይ ተመስርተን ያልወሰድን ከሆነ ሊነገረን ይገባል ነው ይያልኩ ያለሁት። ካልሆነ ግን ብዙ ጊዜ ተራራ የሚያክል ነገር ይወራና ማስረጃ ሲመጣ አይጥ የማይሸፍን ይሆናል። ስለዚህ በወሬ እርምጃ ይወሰድም። እርምጃም ይወሰደው በተጨባጭ ማስረጃ ላይ ተመስርቶ ነው። ለዚህ ነው ይሄ ውስብስብ የሙስና ትግልን የማጋለጥ ጉዳይ ህብረተሰባዊ ንቅናቄ ይጠይቃል። ቢሮክራሲያዊ በሆነ መንገድ ሰው ሲሰርቅ እየሰረቁ ነው ብሎ ለሰው ነግሮ አይሰርቅም። ከሰረቀም ውስብስብ አድርጎ ደብቆ ነው የሚሰርቀው። ይሄ ሊጋለጥ የሚችለው ህብረተሰባዊ ንቅናቄ ሲኖር ብቻ ነው። ከዚህ ተነስቶ ባወቅነው ልክ እርምጃ እየተወሰደ ነው የመጣው። አሁንም ደግሞ ዝግ ነው ማለት ግን አይደለም። ሊታወቅ የሚገባው ቅድም የገለጽኳቸውን የተቋማዊ የሆኑ ጉዳዮችን በማጠናከር ግልጽነትን የበለጠ በማስፈን የተደበቁ ነገሮች ተጎልግሎ እንዲወጡ በማድረግ መንግስት ቁርጠኛ መሆኑን እያሳየን ያለው ሰው የህብረተሰቡ ንቅናቄ እየጎለበተ ሲሄድ የተደበቁ ነገሮችን መጋለጣቸው አይቀርም። እስካሁን ድረስ ግን ባገኘነው ማስረጃ ባገኘነው መረጃ ልክ እርምጃ እየወሰድን መተናል፣ አሁንም እንቀጥላለን የሚለው አይ ቲንክ በዚህ ደረጃ መተማመን የሚገባን ይሆናል። ስለዚህ ማስረጃ ከተገኘ የትም ደረጃ ላይ ይኑር መተው የለብንም ማለት ነው። በዚህ ደረጃ በቁርጠኝነት መስራት የሚገባን ይሆናል የሚለውን ብንይዝ የተሻለ ይሆናል። የወጣቶች ፓኬጅ የነበረንን ፓኬጅ ከልሰን አሁን በደረስንበት የእድገት ደረጃ ተጨማሪ መጎልበት ያለባቸው ነገሮችም ጎልብተው በስትራቴጂ መልክም በዝርዝር ተቀምጦ ወደ ስራ ተገብቷል። ይሄ በመጀመሪያ ደረጃ እንግዲህ የአንድ ስራ ትልቁ ውጤታማ እንዲሆን የሚሰራው ስራ መጀመሪያ ስራው ነው የማወቅ ነው። መጀመሪያው ስራው ላይ ግልጽነት ካልተፈጠረ ወደ ስራ ዘሎ በሚገባበት ጊዜ ማአት እንቅፋቶች ማጋጠማቸው አይቀርም። ስለዚህ የዝግጅት ምዕራፉ በሳል መሆን ስለነበረበት ይሄንን የዝግጅት ምዕራፍ የፓኬጁን ከመከለስ ግልጽነት እንዲፈጠር በፓኬጁ ዙሪያ ከመድረግ ጀምረን ወጣቶቹ ራሳቸው ይሄ ነው ፓኬጁ እንኩ ተቀበሉ ተጋቱ ሳንል፣ ነገር ግን እነሱ ራሳቸው ይሄ ፓኬጅ የኛ ነው፣ ይሄ ፓኬጅ በእርግጥም ህይወታችንን ኑሯችንን በአጠቃላይ ማህበራዊም ስነልቦናዊ ጥያቄዎቻችንን ፖለቲካዊ ጥያቄዎቻችንን ሊፈታ ይችላል ብሎ ማመን አለባቸው። እዚህ ከወጣቶቹ ጋር ሰፋፊ ውይይቶች ሲካሄዱ ነበር የቆዩት፣ ከወጣት መሪዎችም ጋር ከወጣቶች በቀጥታ። ከዚህ በኋላ እንግዲህ የመጨረሻው ፓኬጅ መልክ ይዟል። ይሄንን ሁሉም ክልሎች ወደ ተግባር እንዲገቡ ባለፈው አርብ ላውንች አድርገናል። ስለዚህ አሁን ወደ ተግባር ገብቷል ብለን መውሰድ ይቻላል። እንግዲህ በእኔ እምነት የፋይናንስ ጉዳይ የፓኬጁ አንዱ ኮምፖነንት ብቻ ነው። ብዙ ሰው አሁን ገንዘብ ስለተሰጠ ብቻ
ስራ ሊሰራ ይችላል ብሎ ከገመተ እንሳሳታለን። ገንዘቡ ወደ ስራ እንዲገባ ለማድረግ የሚያስችል የመጀመሪያውና ትልቁ ጉዳይ አስተሳሰቡ መፈጠር አለበት። ምንድነው የሚሰራው የሚለው ነገር ላይ ወጣቶቹ ራሳቸው በደንብ አምነውበት መግባት አለባቸው። በደንብ አምነው ካልገቡ ያው ሲሮጡ ይታጠቁ ሲሮጡ ይፈታሉ። እዚህ ከዚህ በፊትም ብዙ ሙከራዎች አድርገን በደንብ ዝግጅት ባለመደረጉና ወጣቶቹ ራሳቸው ከልብ ባለመቀበላቸው ምክንያት በሂደት እየወደቀ የሄደበት ሁኔታ አይተናል። በዚህ ሂደትም ውስጥ የተሳካላቸው ወጣቶች የሉም ማለት አይደለም። የተሳካላቸው ቢኖርም ወሳኙ ነገር ግን የመጀመሪያው የወጣቶቹ የባለቤትነት ስሜት መፈጠሩ ነው። ይሄ አንዱ ጉዳይ ነው። የባለቤትነት ስሜት ከተፈጠረስ በኋላ ፕሮጀክቶቹ መቀረጽ አለባቸው። ምን አይነት ስራ ላይ መሰማራት እንደሚችሉ የሚያሳዩ ፕሮጀክቶች መቀረጽ አለባቸው። ይሄ የወጣቶቹ ብቻ ሳይሆን የሙያተኞችንም ድጋፍ ይጠይቃል። ወጣቶች የተወሰነ ሐሳብ ሊኖራቸው ይችላል ይሆናል፣ ግን ሐሳባቸው ከልምዳቸው ተነስተው ረጅም ርቀት ላይ ወስዳቸው ይችላል። ስለዚህ ይሄንን በሙያ የሚደግፍ ኃይል ተደራጅቶ መደገፍ ያስፈልጋል። ፕሮጀክቶቹ ከተቀረጹ በኋላ ወደ ፋይናንስ ይመጣል። ፋይናንሱን የሚያስተዳድሩ ባንኮች ናቸው። በዋናነት የኢትዮጵያ ንግድ ባንክ ነው ይሄን ገንዘብ የሚያስተዳድረው። የኢትዮጵያ ንግድ ባንክ ይሄን ገንዘብ እንዲያስተዳድር የተፈለገበት ዋናው ምክንያት ቢያንስ እስከ ወረዳ ድረስ ቅርንጫፍ አለው። ስለዚህ በወረዳ ደረጃ ጭምር ማስተናገድ የሚችለው ይሄ ነው። ከወረዳ አልፎ ቀበሌ ደረጃ ላይ ደግሞ ማይክሮ ፋይናንሶች አሉ። ስለዚህ የኢትዮጵያ ንግድ ባንክ ለማይክሮ ፋይናንሶች ገንዘቡን ሰጥቶ ማይክሮ ፋይናንሶችም የሚያስተዳድሩበት ሁኔታ በመመሪያ ደረጃ ተዘጋጅቶ ከወጣቶቹ ጋር ውይይት ተካሂዶ መስማማት ተፈጥሯል። በዚህ መሰረት ፋይናንሱ ወደ ስራ ይገባል ማለት ነው። ስለዚህ የፋይናንስ ብክነት እንዳይኖር የሚያደርግ ስርዓት በደንብ ተዘርግቷል። ኦዲት የሚደረግበት ስርዓት፣ ክትትል የሚደረግበት ስርዓት ተዘርግቷል። ይሄን በሚያደርጉበት እንቅስቃሴ የተወሰነ የሰርቪስ ቻርጅ እና የወለድ ክፍያዎች ወለድ በሚቀበሉ አካባቢዎች፣ ወለድ በማይቀበሉ አካባቢዎች ደግሞ ሌላ ሜካኒዝም ተፈጥሯል። ከሃይማኖት አኳያ ወለድ ማይፈልጉ ማይከፈልበት አካባቢ አለ። እዛ አካባቢ ደግሞ የተለየ ዝግጅት ተደርጓል። በዚህ ሁኔታ ወጣቶች በሚያስፈልጋቸው ስልጠና፣ ክህሎት፣ ቁሳቁስ፣ የመሬት ዝግጅት የመሳሰሉት እንዲሟላላቸው የሚያደርግ እንቅስቃሴ ተጀምሯል የሚል ለመግለጽ ነው። ስለዚህ በዚህ ደረጃ ብንሄድ ጥሩ ነው። የኦሮሚያ ልዩ ጥቅም ከፍንፍኔ አካባቢ ከአዲስ አበባ አኳያ በተመለከተ በሕገ መንግስታችን የተቀመጠ ጉዳይ ነው። ይሄ ህግ ይወጣለታል ተብሎ በሕገ መንግስቱ በተቀመጠው መሰረት ልዩ ጥቅሙን በተመለከተ ህግ የማውጣት ስራ እንሰራለን። ክቡር ፕሬዝዳንቱ በመግቢያ ንግግራቸው ወይም በፓርላማ መክፈቻ ንግግራቸው ሲያስቀምጡ በዚህ አመት ህግ ይወጣለታል የሚል ነው። ህዳር፣ ታህሳስ፣ ጥር፣ የካቲት የሚል አልገለጹም። ስለዚህ ይሄ ነገር ዝም ብሎ በሩጫ የሚካሄድ ነገር አይደለም። ህጉ የመጀመሪያው ረቂቅ ተቀርጿል። ረቂቁ ግን ከህዝብ ጋር ውይይት ሳይደረግ፣ ከተለያዩ አካላት ጋር ውይይት ሳይደረግ ወደ ስራ የሚገባ ከሆነ የራሱን ጣጣ ይዞ ሊመጣ ይችላል። ስለዚህ ህጉ የተቀረጸው ህግ በአመራር ደረጃ ከታየ በኋላ የሚመለከተው አካል ውይይት እንዲያደርግበት ተደርጎ በመጨረሻም የህግ ፕሮሰስ አልፎ መሄድ አለበት። ይሄ በሩጫ የሚሆን ነገር አይደለም። ለዚህ ነው በአመቱ ከሚወጡ ህጎች አንደኛው ህግ ይሄ ይሆናል የተባለው። ግልጽ በዚህ ደረጃ ላይ የተቀመጠው እዚህ ምን ያክል ጊዜ ይፈጃል ይሄ ፕሮሰስ የሚለው ፕሮሰሱ ነው የሚወስነው ማለት ነው እንጂ ዝም ብለህ ቀን ቆርጠህ የምትሄድበት ጉዳይ አይደለም ተብሎ ሊወሰድ ይገባል። በበሰለ ሁኔታ የኦሮሚያ ክልል እንደዚሁም ደግሞ የኦሮሞ ህዝብ ከዚህ ጉዳይ ላይ የሚገባውን ጥቅም የሚያገኝበትን ሁኔታ የሚያሳይ መሆን አለበት። ይህ ህገ መንግስታዊ ጉዳይ ስለሆነ ማንም ሊከራከረው የሚገባ ጉዳይ አይደለም። ስለዚህ ተግባራዊ መሆን ያለበት ጉዳይ ነው። ከዚህ አኳያ መታየት አለበት። የመንግስት ሰራተኛው የምንዳ ወይም ደሞዝ በተመለከተ የተቀመጠ ነበረ። እንደተባለው ከአመቱ አጋማሽ ጀምሮ ነው የተቀመጠው። እዚህ እንደምታውቁት የአመቱ አጋማሽ ገና አሁን ነው የተጀመረው። ስለዚህ ጥር መጨረሻ ላይ ነው እንጂ መጠበቅ የሚያስፈልገው። አሁኑኑ ለምን አልተሰጠንም የሚል የለም።
የተባለው ጥር መጨረሻ አካባቢ ነው የተባለው። ስለዚህ ይሄ ራሱን ግዜ ተጠብቆ የሚመጣ ነው ተብሎ ሊወሰድ የሚገባው ነው። የሚታወቀው የኢትዮጵያ ኢኮኖሚ ለዘመናት ከዚህ ቸገረባቸው ጉዳዮች አንደኛው የውጭ ምንዛሬ እጥረት ነው። መንግስት ይህንን የውጭ ምንዛሬ እጥረት ለመቅረፍ እንደ ዋነኛ አቅጣጫ ይዞ ነው የሚንቀሳቀሰው። የማኑፋክቸሪንግ ዘርፉ ላይ ኤክስፖርት በማበልጸግ ከዛ የሚገኘው ገቢ ሰስቴነብል በሆነ መንገድ የውጭ ምንዛሬ እጥረት ለመቅረፍ በማዋል ነው። እና ግን አሁን እየታየ ያለው ነገር በተለይ በዚህ በማኑፋክቸሪንግ ዘርፍ ላይ ያሉ ኩባንያዎች ራሳቸው የውጭ ምንዛሬ እጥረት የተሸከመ ያለበት ሁኔታ ያለው በተለይ የጥሬ ዕቃ ለማስገባት እስከ ሶስት ወር ድረስ እንጥበት እንዳለባቸው የሚናገሩ ኩባንያዎች አሉ። እና ይሄ የውጭ ምንዛሬ እጥረት ጉዳይ አንድ አይነት ሽክርክሪት ውስጥ የገባ ይመስላል። ከዚህ ሽክርክሪት ውስጥ የመውጣት ኤግዚት ስትራቴጂ መንግስቱ ያሰበው ነገር ምን አለ የሚል ነው። ከዚህ ጋር በተያያዘ ደግሞ ሌላው አሳሳቢ ነገር የውጭ ገቢ ወይም ኤክስፖርት ገቢ ነው። እንደሚታወቀው የኢትዮጵያ ኢኮኖሚ ከግብርና ቀጥሎ ትልቁ ሲያገዘው የነበረው ለእድገቱ ሲያገዘው የነበረው ነገር የኤክስፖርት ገቢ ነበር ይታወቃል ባለፈው ጊዜ። እና አሁን ግን ከሶስት ዓመት ወደዚህ ማሽቆልቆል ተይበታል የኤክስፖርት ገቢ በተለይ። እና የዚህ ምክንያት ከሚነሱ ነገሮች አንደኛው የብር ኦቨርቫሊው መሆን ነው የሚሉ ተቋማት አሉ፣ ምሁራን ማለት ና ኦቨርቫሊው የሆነውን ብር ደግሞ ለዲቫሉሽን አይነት ውሳኔዎች በመውሰድ ማስተካከል ያስፈልጋል። ለዚህም አሁን ትክክለኛ ጊዜ አሁን ነው ብለው የሚከራከሩ ሆኖቻሉ የእሱ አስተሰብ ዜ የሚለው ነው። ከዛ ጋር በተያያዘ የዚህ የአማራጭ የኤግዚት ስትራቴጂ በተመለከተ የማዕድን ዘርፉ አንደኛው እና ትልቁ የውጭ ምንዛሪ ማግኛ አንድ ሴክተር ነው ይታወቃል። እና እዚህ ሴክተር ላይ ግን ከወርቅ በዘለለ የተሻለ ገቢ ለማስገኘት እስካሁን የተቻለበት ሁኔታ የለም። በተለይ በተለይ ግን የወጪ ቀጥተኛ ኢንቨስትመንት ወይም ኤፍዲአይ የሚባለው በዚህ በማዕድን ዘርፍ ላይ የተሳካለት አይደለም። በጥሩ ጊዜ ማየት የምንችለው ፖታሽ ለማመጸት ገብቶ የነበረ አንድ አይሲቪ የተባለ የእስራኤል ድርጅት ሁሉን አቋርጦ የሄደበት ሁኔታ ነው ያለው። እና ከዚህ ጋር በተያያዘ የተጣለበት የካፒታል ጌን ታክስም እንደዚሁ አነጋጋሪ እየሆነ ነው ያለው። እና ይህ ነገር ለተለያዩ ለውጭ ተቋማት የሚሰጠው ውስጥ መልእክት ምንድን ነው? እንዴት ነው የማዕድን ሴክተር ውስጥ ወደፊት ፕሮግረስ የሚያደርገው የሚለውን ነገር ለማስረት ነው። የመጨረሻ በጣም የመጨረሻ በሱ ቢሮ አንድ ሰሞኑን የተደረገ ጥናት ነበረ። በዚህ በኮመርሻል ፋርም ጋር በተያያዘ በተለይ በአሜሪካ ላይ ፎከስ አድርጎ የተጠና ነበር እና እዛ ላይ የተነሱ ዋና ዋና የፖሊሲ ድክመቶች ተነቅሰዋል። እና እነ መንግስቶ የኮመርሻል ፋርም ለማስተካከል ሊወስድ ያሰበው እርምጃ ምንድነው? ምንድነው ዛ ላይ ለመጠ ሚሆነጠም ጠኝ በአጠቃላይ በኢኮኖሚ ዘርፍ የተነሳ ጥያቄ ነው። የውጭ ምንዛሬ እጥረትን በተመለከተ በእኛ ደረጃ እድገት ላይ ያሉ ሀገሮች ሁሉ ያጋጠማቸው ችግር ነው። ዛሬ በኢኮኖሚያቸው ውስጥ ትርፍ ወይም ሰርፕላስ የውጭ ምንዛሬ ሪዘርቭ ያላቸው እንደ ቻይና፣ እነ ኮሪያ፣ እነ ጃፓን ሁሉም በእኛ እድሜ ላይ በነበሩ ጊዜ የውጭ ምንዛሬ እጥረት ክፉኛ ተፈታትኗቸዋል። ሌላው ቀርቶ የሴቶቻቸውን ጸጉር ጭምር ቆርጠው ኤክስፖርት እስከ ማድረግ ተገደው ነበር። ስለዚህ ይሄ በእድገት ደረጃ ማለፍ ያለብን ጉዳይ ነው፣ ተስፋ የሚያስቆርጥ ጉዳይ አይደለም። ይሄንን በዚህ ፐርስፔክቲቭ ወይም በዛ መነጽር ካላየኸው በስተቀር ለኢትዮጵያ ብቻ የመጣ ጣጣ አድርገን ከወሰድ ነው ትክክል አይመጣም። ምክንያቱም ኢትዮጵያ በታዳጊ ሀገሮች ማለት በሊስት ዴቨሎፕድ ካንትሪስ የሚባሉ ታዳጊ ሀገሮች በዚህ የእድገት ደረጃቸው 40% ጂዲፒያቸውን ኢንቨስት የሚያደርጉ አገሮች አልነበሩ። ስለዚህ 40% ጂዲፒ ኢንቨስት የምታደርግ አገር የውጭ ምንዛሪ እጥረት ቢያጋጥማት ምንም ሊያስገርም የሚችል ነገር አይደለም ተብሎ መወሰድ አለበት። ሁለተኛው የውጭ ምንዛሪያችን ኮምፖዚሽን በተመለከተ ነው። የውጭ ምንዛሪያችንን ግኝቱን የተለያየ ማድረግ አለብን፣ ዳይቨርሲፋይ ማድረግ አለብን። የውጭ ምንዛሬ ብዝሃነት፣ የዘርፎች ብዝሃነት ከሌለ በስተቀር ችግር ውስጥ እንደምንገባ ይታወቃል። አሁን በሚታይበት ጊዜ ለባለፉት 3 ዓመታት በተከታታይ የግብርና ምርታችን ኤክስፖርት የሚደረገው ምርታችን መጠን ጨምሯል። ነገር ግን የዓለም ገበያ በእነዚህ በኮሞዲቲስ ዙሪያ ቁማር ነው። አንዳንዴ ሳታስበው ብዙ የውጭ ምንዛሬ ታገኛለህ፣ ሌላ ጊዜ ደግሞ ሳታስበው መቀመቅ ትወርዳለህ። ስለዚህ እዚህ ቁማር ላይ ማተኮር ብዙ እንደማያዋጣ ነገር ግን ቁማሩን የዚህ ልዩነቱን
የሚመጣውን ተጽዕኖ ለመቋቋም ግን አሁንም በመጠን ማሳደግ ላይ ነው መፍትሄው። ሌላ መፍትሄ የለንም። በእኛ ቁጥጥር ስር ያለው እሱ ብቻ ስለሆነ ይህንንም አድርገን ግብርና 70-80% ኤክስፖርታችንን የተሸከመው እሱ ነው። ስለዚህ አሁን ኤክስፖርት እየወደቀ መጥቷል የሚለውን በትክክለኛው መነጽር ማየት ይገባናል። መጠን ጨምረን የዓለም ዋጋ በመውደቁ ምክንያት የመጣውን ማሽቆልቆል ተብሎ አይወሰድም። ኮምፔር መደረግ ያለበት መጠኑ ነው። እድገት የሚያሳየው መጠኑ ስለሆነ ዋጋው እንደ ገበያ ሁኔታ ስለሚወሰድ አንዳንድ ጊዜ ሳናስበው ሰማይ የምንሰቀልበት ሁኔታ ስለሚኖር ከዚህ አኳያ ማየት ጥሩ ነው የሚሆነው። ነገር ግን አሁንም መፍትሄው ቅድም በጥያቄውም ላይ እንደቀረበው የማኑፋክቸሪንግ ኤክስፖርት ማስፋፋት ነው። የማኑፋክቸሪንግ ኤክስፖርት ለማስፋፋት አሁን በስራ ላይ ያሉ ተቋማት ላይ ብቻ በማተኮር አይቻልም። በስፋት ኢንቨስትመንት ማምጣት አለብን። ከዚህ ተነስቶ ነው 12 የኢንዱስትሪ ፓርኮቻችን ልማት ውስጥ የገቡት። አንደኛው ትልቁ ፓርክ እና ሌሎችም ተመሳሳይ የሱ አይነት ፓርኮች እንዲደገም እንደ ተምሳሌት የወሰድነው የሐዋሳ ፓርክ ነው። ይሄ 1 ቢሊዮን ዩኤስ ዶላር ያመጣልናል ተብሎ የተወሰደ ፓርክ ነው። ይሄንን ጥርሳችን ነክሰን አሁንም እየሰራን ያለንበት ሁኔታ አለ። ሌሎችም ከዚህ ምሳሌ ወስዶ ይሄዳሉ። ስለዚህ አሁን ያሉትን ኩባንያዎች ብቻ በማሸት ብዙ ለውጥ ማምጣት አንችልም። እንግዲህ እዚህ ላይ የእንቁላልና የዶሮ ጉዳይ ይመጣል። የትኛው ይቀድማል? ቀድሞ ውጭ ምንዛሬ ለዚህ ሰጥቶ ከዛ ያኛው አምጥቶ ከዛ እሱ ደግሞ ውጭ ምንዛሬ አምጥቶ ያኛው፣ እንደዚህ አይነት ጫዋታዎች ይኖራሉ፣ መቼም ጊዜ ይኖራሉ። ግን ይሄን ቪሸስ ሰርክል ወደ ቨርቹዋስ ሰርክል መቀየር አለብን። ወደዛ ለመቀየር የሚያስችለን የሽክርክርቱን ወደ ስፓይራል ለመቀየር የሚያስችለን እንደ ሐዋሳ አይነት ፓርክ አንድ ጊዜ ስናስገባ ነው። የዛን ጊዜ ሽክርክርቱ ይቀየራል። እዛው በቪሸስ ሳይሆን ወደ ቨርቹዋስ ሰርክል ይቀየራል። ሶ ይሄንን ለማድረግ መንግስት እየሰራ ነው ያለው። ሶ አንዱ ስትራቴጂ ይሄ ተደርጎ ሊወሰድ ይገባል። ሁለተኛው ወዳጆቻችን የውጭ ምንዛሬ በእኛ አገር ዲፖዚት እንዲያደርጉ የማድረግ ነው። ከዚህ አኳያ ያው ቅድም የገለጽኳቸው የጋልፍ ሀገሮች ዲፖዚታቸውን እኛ ጋር እንዲያስቀምጡ ሙከራዎች አድርገን አምና ተሳክቶልናል። ዘንድሮም እየሞከርን ያለንበት ሁኔታ አለ። እነዚህ ነገሮች ናቸው። ሶስተኛው ኤፍዲአይን በስፋት ማምጣት ነው። የውጭ ምንዛሬ እንግዲህ ከኤፍዲአይ ነው የሚገኘው። በርካታ ኤፍዲአይ እንዲመጣ እያደረግን ያለንበት ሁኔታ ላይ ይህም የራሱን አስተዋጽኦ ያበረክታል። አራተኛው የሬሜታንስ ነው። የሬሜታንስ እንደሚታወቀው በ30% እያደገ ቀጥሏል። የበለጠ ከዚህም በላይ እንዲያድግ ለማድረግ ጥራቱም የተሻሻለ እንዲሆን ለማድረግ መስራት ነው የሚገባል። ስለዚህ የውጭ ምንዛሬ ግኝታችንን ለማሳደግ የያዝናቸው ስትራቴጂዎች የሚታወቁ ናቸው። እነዚህን ስትራቴጂዎች ይዘን እንሄዳለን። ለከፋ አደጋ ግን ያጋለጠን ተብሎ ሊወሰድ አይገባም። በእኛ የእድገት ደረጃ የሚያጋጥም ፈተና ነው፣ የሚታወቅ ፈተና ነው። ይሄንን ፈተና ባስቀመጥነው ስትራቴጂ እና ስልቶች አማካይነት ለመቅረፍ መጣጣር ያለብን ይሆናል ማለት ነው። ሶ የዛን ጊዜ ወረፋ ማስጠበቁ የማይቀር እጥረት ካለ ወረፋ ጠብቃለ፣ ወረፋ ጠብቀ መውሰድ ይገባል። ግን ምን እንደ ያደረግነው እዚህም ላይ ወረፋ ሲጠብቁ ከዚህ በፊት የግል ባንኮች የውጭ ምንዛሬ ሲሰጡ በአብዛኛው ለንግድ ሴክተር እንደሚሰጡ ይታወቃል። አሁን ያደረግነው ነገር ቢኖር ሁሉም የንግድ ባንኮች በቅድሚያ ለማኑፋክቸሪንግ ሴክተር እንዲደረድሉ፣ ከዛ በኋላ የተቀረውን በተመለከተ ለሌሎች ሴክተሮች እንዲደረድሉ የብሔራዊ ባንክ መመሪያ አውጥቷል። በዚህ መመሪያ መሰረት ቅድሚያ ለማኑፋክቸሪንግ ሴክተር ሁሉም የመንግስትም የግልም ባንኮች እንዲሰጡ እየተደረገ ያለበት ሁኔታ አለ። ይሄም አንዱ የፖሊሲ ዳይሬክሽን ተደርጎ ሊወሰድ የሚገባው ነው። ከኤክስፖርት ገበያው ማሽቆልቆል አኳያ የውጭ ምንዛሬ ተመን ትልቅ ሚና ይጫወታል። አሁን የገለጽካቸው ኢኮኖሚስቶች ወይም ሙያተኞች የውጭ ምንዛሬ ተመኑን ላይ ማሻሻያ ማድረግ አለብን ብሎ የሚያቀርቡት ምንም መሰረት የላቸውም ማለት አይቻልም። መሰረት አላቸው። ጥያቄው አሁን የትኛው ሚዛን ይደፋል? የውጭ ምንዛሬ ተመን ዲቫሉ በሚደረግበት ጊዜ ወይም በሚቀንስበት ጊዜ የሚመጣ ሌላ አደጋም አለ። ሌላ አደጋው እኛ እንደ ታዳጊ ሀገር በርካታ ኢንቨስትመንቶችን እያካሄድን ያለነው። ስለዚህ የውጭ ምንዛሬ ዲቫሉ ከተደረገ በሀገር ውስጥ ይሄ ዕቃ የሚሸጥበት ዋጋ ከፍተኛ ይሆናል። ከፍተኛ በሚሆንበት ጊዜ ከውጭ የሚገባው ዕቃ እንዲገታ ያደርጋል። ስለዚህ አገራዊ ባለሀብቶች በከፍተኛ ደረጃ ይመታሉ።
አሁን የውጭ መንዛሪው ተመን በማሻሻል የተወሰነ የውጭ መንዛሪ ግኝት ልናሳድግ እንችል ይሆናል። በተቃራኒው ግን የሚመጣው ደግሞ ይበዛል። ስለዚህ አሁን ከየትኛው ሰይጣን የትኛውን እንመረጥ ነው? በእኛ በኩል የመረጥነው የሀገራዊ ባለሀብቶቻችንን ከሚመታብን ይልቅ የውጭ መንዛሪውን ታግለን ብናስተካክል ይሻላል፣ ቅድም ባስቀመጥናቸው ፖሊሲዎች መሄድ አለብን የሚል ውሳኔ ነው የወሰነው እንጂ እነዚህ ሙያተኞች የተሳሳቱ ነው ማለት ግን አይደለም። እሱ አሁን ሚዛኑ ነው። የሚዛኑ ላይ ክርክር ሊኖር ይችላል። ይህም ቢደረግ ያኛው የበለጠ ሚዛን ይደፋል ብሎ የሚከራከሩ አካላት ሊኖሩ ይችላሉ። እኛ ግን በፕራክቲስ የምናውቀው በዴታ ላይ ተመስርቶ የያዝነው አቋም የውጭ ምንዛሪ ተመኑን ዲቫሉ በማድረግ ከሚመጣው ጥቅም ይልቅ የውጭ ምንዛሪ ዲቫሉ በማድረጋችን የሚመጣው ተጽዕኖና ተግዳሮት ይብስብናል። ስለዚህ አመዛዝነን የተሻለውን ይዞ መሄድ ይሻላል የሚል አስቀምጠናል። ምናልባት በትንሽ በትንሹ ሊሄድ የሚችልም ካለ መሃል ቤት ላይ ከሁለቱም ክርክሮች መሃል ቤት የሆነውን ክርክርም የሚያቀርቡ አካላት አሉ። እነዚህ አመዛዝነን ከሁለት አንዳቸውን በሂደት እያየን የምንሄድበት ሁኔታ ይኖራል ተብሎ ሊወሰድ ይችላል። ከውጭ ቀጥተኛ ኢንቨስትመንት ጋር ተያይዞ ለውጭ ምንዛሬም ካለው ፋይዳ አኳያ የማዕድን ዘርፉን ማየት ጥሩ ነው የሚል የተቀመጠ ነገር አለ። በእርግጥ ጥሩ ነው። ነገር ግን የማዕድን ያው እንዳንድ ኮሞዲቲ እንዳንድ ሸቀጥ በዓለም ገበያ ላይ በከፍተኛ ደረጃ የወደቀ ኮሞዲቲ ቢኖር የማዕድን ዘርፍ ነው። ብዙ የአፍሪካ ሀገሮች ከፍተኛ ቀውስ ውስጥ ገብተዋል። መነቃነቅ እስከሚያቅታቸው ድረስ በማዕድንና በነዳጅና ዘይት ላይ የተመሰረተ ኢኮኖሚ ላይ ያሉ ሀገሮች በከፍተኛ ደረጃ ተመተዋል። ኢትዮጵያ በዚህ ሂደት ውስጥ ያልተናጋችው ለምንድን ነው? እኛ መሰረታችን ማዕድን ስላይደለ ነው። ማዕድን አይጠቅምም ማለት አይደለም። የራሱ ጥቅም ይኖረዋል፣ ግን ልባችንና ቀልባችን ማዕድን ላይ አናሳርፍም። ልባችንና ቀልባችን የምናሳርፈው በማኑፋክቸሪንግ ዘርፍ ነው። ህይወታችን፣ ዘላቂ እድገታችን የተመሰረተው በዛ ዘርፍ ነው። ይሄ እንደተጠበቀ ሆኖ ሊረዳን የሚችል የማዕድን ሊደግፈን የሚችል የማዕድን ሴክተር ካለ እንሰራበታለን ብለን ሄደናል። ወርቅም በርካታ ባለሀብቶች ገብተዋል። ፖታሽም እንደተባለው በርካታ ሁለት ሶስት ባለሀብቶች ስራ ጀምሯል። ሌሎችም ለመግባት የሚያስቡ አሉ። የተፈጥሮ ጋዝም እንደዚሁ ገብቶ አሁን ጥሩ ስራ የጀመረ ኩባንያ አለ እና ሌሎች ደግሞ በሂደት የተፈጥሮ ጋዙን ለማልማት ጫፍ ላይ የደረሱ ኩባንያዎችም አሉ። እነዚህ ሁሉ ደጋፊ ናቸው ብለን ነው የምንወስደው። ዋና የኢኮኖሚ መሰረታችን እንዲሆኑ አንፈቅድም። ምክንያቱም እዚህ ላይ መሰረት ያደረገ ኢኮኖሚ ይዞ እንደሚጠፋ ይታወቃል። ከዚህ አኳያ ማድረግ መደገፍ የሚችሉትን እንዲደግፉ እየሰራን ያለ ነው። ነገር ግን የዓለም አቀፍ የማዕድናት በአጠቃላይ የነዳጅና ዘይት የተፈጥሮ ጋዝ ዋጋ በከፍተኛ ደረጃ በመውደቁ ምክንያት አሁን ባለው ሁኔታ ቀድሞ የጀመሩ ተቋማት አዋጭ ስለማይሆናቸው ብዙ ሀገሮችን እየዘጉ ወይም እያቀዘቀዙ ነው ያሉት። ከዚህ አኳያ አብዛኛዎቹ እኛም ጋር የገቡ ተቋማት አቀዝቅዘዋል። ምክንያቱም ዋጋው እስከሚነሳ ድረስ ስለማያዋጣቸው። ሁሉም በንግድ ሂሳብ ነው የሚሰራው። ስለዚህ በንግድ ሂሳብ የሚሰራ አካል አንዴ ያቀዘቅዛል፣ ንግዱ ጥሩ ሲሆን ደግሞ ያጧጥፈዋል። ስለዚህ ቁማርነቱ ይቀጥላል ማለት ነው። በዚህ መሰረት ምክንያት ነው የአይሴልን በተመለከተ በነገራችን ላይ አይሴል ከኢትዮጵያ መንግስት ጋር የተደራደረው ነገር የለም። ከበስተጀርባ አላና ፖታሽ ከሚባል አንድ የፖታሽ ኩባንያ ጋር የኢትዮጵያን መንግስት ሳያሳውቁ ከበስተጀርባ ተደራድረው ነው የመጡት። እኛ የምናውቀው እስካሁን ድረስ አላና ፖታሽ ነው፣ የተመዘገበውም እሱ ነው። ከበስተጀርባ ተደራደረ፣ ከበስተጀርባው ሄደ። ስለዚህ የኢትዮጵያ መንግስት እዚህ ጉዳይ ላይ ተጠያቂ ሊሆን አይችልም። ምክንያቱም እኛ የምናውቀው አላና ፖታሽን ነው። አላና ፖታሽ ተመዝግቦ እኛ ሀገር ውስጥ የሚሰራው ከቀጠለ ይቀጥላል፣ ካልቀጠለ ሌላ እንሰጣለን። ብዙ ፈላጊዎች ስላሉ ብዙ የሚያሳስበን ጉዳይ አይደለም ማለት ነው። የአላና ፖታሽ ጉዳይ ግብር ማጭበርበር ጋር የተያያዘ ነው። ግብር ወደ 2 ቢሊዮን ብር መክፈል ያለበት ግብር አለ። ይህንን ግብር መክፈል አለበት። መንግስት ይሄን በሆነው መንገድ በህግም አድርጎ ያስከፍላል ማለት ነው። በዚህ መሰረት ነው አይሴል በራሱ በአላና ፖታሽ የተጭበረበረ መሆኑን አውቆ ነው የሸሸው። ምክንያቱም እኛ ግብር ይከፈል ሲባል እነሱ ከጀርባ የተፈራረሙት ይሄን ግብር ስለማያካትት፣ ስለዚህ ከዚህ ተቋም ጋር መቀጠል አንችልም ብለው ራሳቸው ነው የሄዱት። መጥተው አሁንም ግብሩ ከተከፈለ በኋላ ስማቸውን ለማዛወር ከፈለጉ የኢትዮጵያ መንግስት ዝግጁ ነው ብሎ መውሰድ
ተቃሚ ይሆናል። በሁለተኛው የእድገትና ትራንስፎርሜሽን እቅዳችን ከአነስተኛ የአርሶ አደር ማሳ ግብርና በተጨማሪ የግል ባለሀብቶች እና ወጣቶች በግብርናው ዘርፍ ዘመናዊ በሆነ መንገድ የሚያደርጉት አስተዋጽኦ ትልቅ ፋይዳ እንደሚኖረው አስቀምጠናል። በዚህ መሰረት በተለይም ኢትዮጵያውያን ባለሀብቶች በግብርናው ዘርፍ እንዲገቡ ለማድረግ ከ3 አመታት ወዲህ ጀምሮ ብድር በማቅረብም በርካታ ድጋፎች ስናደርግ ቆይተናል። በዚህ ላይ በጣም የተሳካላቸው ወደ 46 የሚጠጉ ባለሀብቶች አሉ። እነዚህ በንጽህና የሰሩ ባለሀብቶች ማለት ነው። የተሰጠውን ብድር በአግባቡ ተጠቅመው መሬታቸውን አልምተው የሰሩ ባለሀብቶች አሉ። ነገር ግን በቁጥራቸው ወደ 220 የሚጠጉ በርካታ ባለሀብቶች ደግሞ የተሰጠውን ገንዘብ ለተለያየ ለግል ጥቅም አውለዋል። አንዳንዶቹ ብዙም ገንዘብ ሳይወስዱ ዝም ብሎ በራሳቸው የጀመሩም አሉ። እነዚህንም ማበረታታት ይገባል። በሶስት ተከፍሎ ነው የሚታዩት። ስለዚህ የመንግስትን ባንክ እና የህዝብን ሀብት ወስደው ባላስፈላጊ ቦታ ያዋሉ እነዚህ አካላት ደግሞ መጠየቅ አለባቸው። ያንን ማድረግ ይገባናል። አይ ቲንክ እዚህ ላይ የፖሊሲ ችግር ሳይሆን ያፈጻጸም ችግር ተደርጎ መወሰድ አለበት። ፖሊሲያችን በጣም ግልጽ ነው። የግብርና ኢንቨስትመንትን ለማበረታታት በተለይም አገራዊ ባለሀብቶች በዚህ ዘርፍ እንዲሰማሩ ከፍተኛ ግፊት ስናደርግ ቆይተናል። ገብቶም የተሳካላቸው አሉ፣ ያልተሳካላቸው ደግሞ ያጭበረበሩም አሉ፣ ከአቅም ማነስ ምክንያትም የወደቁ አሉ። ከዚህ ተነስቶ መንግስት ምን እንደሚያደርገው በቅርቡ የግብርና ኢንቨስትመንት ባለስልጣን አቋቁመናል። ይሄ ባለስልጣን ከዚህ በፊት መሬት ብቻ ነበር የሚሰጠው። አሁን ግን ከመሬት አልፎ የኤክስቴንሽን ሰርቪስ የሙያ ድጋፍ የሚያደርግና የባንክ ብድራቸውንም በአግባቡ እየተጠቀሙበት እንዳለ የሚከታተል ከቀረጥ ነፃ ያስገቧቸውን ሀብቶችን በአግባቡ እየተጠቀሙበት መሆኑን ለሌላ ስራ እንዳላዋሉ የሚቆጣጠር ባለስልጣን ነው ያቋቋመው። ስለዚህ ይሄ ባለስልጣን አንዱ ያፈጻጸም ላይ ያለውን ችግራችንን ይፈታል ተብሎ ይወሰዳል። ከፖሊሲ አኳያ ብዙም ድክመት የለንም የሚል እምነት ይዘን እየሰራን ያለ ነው። ሶ የኮመርሻል እርሻዎችን በተመለከተ በዚህ ደረጃ አጎልብተን የምንሄድ መሆናችንን ለመግለጽ ነው። አመሰግናለሁ።